ናይስጥልኝ የአብሰራ ስቱዲዮ ቤተሰቦች ስሜ አብነህ ጥላሁን እባላለሁ ከደብረ ማርቆስ ዩኒቨርሲቲ ከጂኦግራፊ እና አካባቢ ጥናት ትምህርት ክፍል ነው። በዛሬው ዕለት ወይም በዛሬው ሰዓት የምናየው ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ለሚለው የትምህርት አይነት ለቻፕተር 2 አጭር የሆነ ገለጻ ይዤ መጥቻለሁ። ይሄ የሚያወራው ስለምንድነው? ስለ ጂኦሎጂካል ታይም ስኬል ኤንድ ኤጅ ዴቲንግ ሜተድ የሚላለ። ስለሆነም ተከታታይ የሆኑ ፕሬዘንቴሽኖች እንዲደርሳችሁ አብሰራ ስቱዲዮ የሚለውን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። ዘን ይሄንን ካልሁኝ ወደ ዋናው ቶፒክ ስንሄድ እንግዲህ በባለፈው ክፍለ ጊዜያችን በቻፕተር 2 ፓርት 1 ላይ ያየናቸው ሶስት ነገሮች አሉ። የመጀመሪያው ኢንትሮዳክሽን ቱ ጂኦሎጂ የሚለው ስለ ጂኦሎጂ ዴፊኒሽን እና ኮንሴፕት ምን እንደሆነ አይተናል። ማለትም ጂኦሎጂ ማለት ምን ማለት ነው፣ ጂኦሎጂ ስለምን ነው የሚያጠና የሚለውን በዝርዝር አይተናል። እንዲሁም እያንዳንዱ ስለ ጂኦሎጂ ስናጠና ሁለት አይነት ቲዮሪዎች በተለያዩ ሪሰርቸሮች ወይም በተለያዩ ሳይንቲስቶች ዴቨሎፕ ተደርገዋል። ይህም ኮንቲኔንታል ድሪፍት ቲዮሪ እና ፕሌት ቴክቶኒክ ቲዮሪ የሚለውን በዝርዝር አይተናል። እንዲሁም በመጨረሻ እያንዳንዱ አሁን የተፈጠረው ላንድ ፎርም የምን ውጤት ነው የሚለውን ጂኦሎጂካል ፕሮሰስስ ኤንድ ሪዛልታንት ላንድ ፎርምስ የሚለውን ሁለት አይነት ፎርሶችን ማለትም ኢንተርናል ፎርስ እና ኤክስተርናል ፎርሶች ምን ምን ናቸው፣ በዛ ውስጥ የሚፈጠሩ ክስተቶች ምን ናቸው የሚለውን በዝርዝር አይተናል። እንግዲህ በዛሬው ዕለት የምናየው ምንድነው? the geological time scale and age dating techniques የሚል ነው። እንግዲህ ጂኦሎጂካል ታይም ስኬል ማለት ምን ማለት ነው? ጂኦሎጂ የጊዜ ሚዛን ማለት ነው። ይሄ ምን ማለት ነው? this geological time scale is sometimes known as geochronology, meaning that geochronology ስንል የተፈጥሯዊ ክስተቶችን ቅደም ተከተል መሰረት በማድረግ የአንድን አለት ወይም የአንድን ቅሬታ አካል እድሜውን ምን ያህል እንደሆነ የምናጠናበት ጂኦክሮኖሎጂ ይባላል። ወይም የተፈጥሯዊ ክስተቶችን ቅደም ተከተላቸውን መሰረት በማድረግ የምንለይበት ዘዴ ነው ማለት ነው። then it is a time scale which indicates the sequential order of what geological events. እንግዲህ የምንድነው sequential order ስንል ቅደም ተከተላቸውን ምኖችን የጂኦሎጂካል ኢቨንቶችን ወይም የጂኦሎጂካዊ ክስተቶችን ቅደም ተከተል በማስቀመጥ ምናቸው የምንለየው ማለት ነው። ኤጃቸውን የምንለይበት ሜትድ ጂኦሎጂካል ታይም ስኬል ይባላል ማለት ነው። Then to describe the geology and history of life on the earth, then scientists have developed a geological time scale. እንግዲህ በምድር ላይ ያለውን ህይወት ስለ መሬት ጂኦሎጂ እና ታሪክ ለመግለጽ ወይም ለማጥናት የተለያዩ ሳይንቲስቶች ወይም ሊቃውንት ልንላቸው እንችላለን የጂኦሎጂካዊ የጊዜ መለኪያን አዳብረዋል ወይም ፈጥረዋል ማለት ነው። then እንግዲህ ጂኦሎጂካል ታይም ስኬል involves four main units of what measurement. እንግዲህ ይሄን ጂኦሎጂካል ወይም ጂኦክሮኖሎጂን ወይም ጂኦሎጂካል ታይም ስኬል በምናጠናበት ሰዓት ዘን አራት የጂኦሎጂ የጊዜ መለኪያዎች ወይም ዩኒትስ ኦር ሜዠርመንቶችን ዲቨሎፕ አድርገዋል። እነዚህም የመጀመሪያው ኤዮን፣ ዘን ሁለተኛው ኤራ፣ ፔሪድ እና ኢፖክ ብለው አራት ምን እንትን ብለዋል ጂኦሎጂካል ታይም ስኬል ዩኒት ኦፍ ሜዠርመንት ወይም መለኪያዎችን ዲቨሎፕ አድርገዋል ማለት ነው። ዘን እንግዲህ from the recent to the oldest ስንሄድ እንግዲህ አሁን ሪሰንቱ ምንድነው? ኢፖክ ምንለው ነው ወይም ወቅት ምንለው ማለት ነው። it is the smallest unit of what a geological time scale ነው። ዘን ሁለተኛው ደግሞ ፔሪድ እንለዋለን። ዘን ፔሪድ ስንል ደግሞ ክፍለ ጊዜ ማለት ነው። then epochs are what it is clumped together into largest units. እንግዲህ ኢፖኮች በአንድ ላይ መርጅ በሚሆኑበት ሰዓት የተለያዩ ኢፖኮች ወደ አንድ ሲሆኑ ዘን አንድ ፔሪድ ይሆናል ማለት ነው። ዘን ኢራ የምንለው ደግሞ ክፍለ ዘመን ማለት ነው። ይሄ ማለት periods are combined together and make it form, then this is known as it is era. And the oldest one is what it is the largest and the oldest one is it is eon ወይም ዘመን የምንለው ማለት ነው። ስለዚህ the largest period of what the geological time scale, then from the largest period to geological time scale, then eon ዘመን ማለት ነው፣ era ክፍለ ዘመን ማለት ነው፣ then period ክፍለ ጊዜ፣ then epoch ደግሞ ወቅት ነው ማለት ነው። ስለዚህ እነዚህ ምንድናቸው? የአንድን የጂኦሎጂካል ኢቨንት ወይም ኦከረንስ ለማጥናት የምንጠቀምባቸው የጂኦሎጂካዊ የጊዜ መለኪያ ወይም ዩኒት ኦፍ ሜዠርመንቶች ናቸው ማለት ነው። ስለዚህ እያንዳንዱን ጂኦሎጂካል ኢቨንት ወይም ኦከረንስ እድሜውን ማጥናት የምንችልበት እነዚህን አራት ክፍልፋዮችን መሰረት በማድረግ ነው ማለት ነው። Then the geological time scale is subdivided into range of what geochronology units. Geochronological units which in return
terms are divided into the decreasing order of scales from the eon to the age. አንዳንዴ እነዚህ ጂኦሎጂካል ታይም ዩኒት ኦፍ ሜዠርመንትን ኤዮን፣ ኤራ፣ ፔሪድ፣ ኢፖክ እና ኤጅ ብለው የሚከፋፍሉ አሉ። ዘን አራት አድርገው የሚከፋፍሏቸው አሉ ማለት ነው። ዘን ኤኒዌይ then this geological time scale is what it is subdivided into a range of what geochronological units here. So that these geochronological units are, it is an important decisions in made with chronostrography. Therefore, these geochronological units of measurements are important for distinction or it is developing of what? A boundary line for different geological time units. Then this chronostrography is what? It is a branch of geology that studies the age of rock strata in relation to the time. For example, assume you see, then this is rock formations is there, sedimentary rocks are there. Then these sedimentary rocks have its own strata or layers. So that this is what? This have an indicator for identifying of what? The ages of these sedimentary rocks or these rocks. Therefore, this chronostrography or strata will be identified based on the geological materials like the rock formation, based on the sediments, based on the landforms, and based on the existence of what fossils here. So that these four parameters are what it is important for the subdivision or the categorization or giving of what? A benchmark for categorizing of what? Geochronological units or geochronological measurements. Then geological time scale was constructed using the evidence collected from the different sources. So that in order to develop a geological time scale, like for example, since we do have different types of what eras are there, we do have different types of what periods are there, we do have different types of what epochs are there, and there are two types of what eons are there. So in order to develop or in order to construct this geological time scale, then the evidence are it is identified based on the first one is by using of what? Field observation. ማለትም ይሄ የጂኦሎጂ የጊዜ ሚዛን የሚሰራው ወይ የሚጠናው ከተሰበሰቡት ማስረጃዎችን በመጠቀም ነው። ለምሳሌ ፊልድ ኦብዘርቬሽን ወይም የመስክ ምልከታዎችን በማድረግ ነው። For example, then within this field observation, then they can collect different information regarding to the fossils, regarding to the sediments, regarding to the rocks here. Then field observation is what? It is an evidence for constructing or developing of what? A benchmark for the geological time scale. Then the second one is by using what? Fossil records here. ይሄ ማለት የቅሪተ አካል መዛግብት whatever there is the existence of what fossil records are there in somewhere. So that by investigating or by studying what that fossil records, then we can know or we can identify the age of the rocks or the age of the fossils. Then this fossil recorded is what? It is considered as an evidence or a benchmark for constructing of what? A geological time scale. And the other one is by using of what? Stratigraphic correlation. For example, you see, for example, in this, then we do have different types of what rocks are there. So by correlation of what each features, then we can what? We can identify the age of what the rocks and the formation, what types of what landforms takes place in a certain area. So that this is another indicator or evidence for constructing or developing of what? A geological time scale. Then the other one is radioactive dating methods. This is what? This is by radioactive dating techniques, then we can what? We can identify the real ages of what? The rocks or the fossils or the artifacts. So this is another. And the other one is paleomagnetic orientation. It is this paleomagnetic orientation. What is the study of what? The record of the Earth's magnetic field in rocks, sediments, or archaeological materials. So that by investigating of this one, then we can what? We can construct geological time scale. The other one is orbital revolution of what? The Earth and the rotation of the Earth or የምድርን ሽክርክሪትና የምድርን ዙሪት መሰረት በማድረግ እነዚህ እንደ ኤቪደንስ እንጠቀምባቸዋለን። ምን ለማድረግ? ጂኦሎጂ የተለያዩ አይነት ጂኦሎጂካል ታይም ስኬላቸውን ባውንደሪያቸውን ዲማርኬሽናቸውን ለማስቀመጥ የምንጠቀምበት ነው ማለት ነው።
ዘን እንግዲህ እንደምናውቀው ምድር የተፈጠረችው በግምት ከ4.5 ቢሊዮን ዓመታት በፊት እንደሆነ ይታመናል። ወይም ብዙ ሳይንቲስቶች መሬት ከተፈጠረች 4.5 ቢሊዮን ዓመት ሆኗታል የሚል ሐሳብ አለ። ዘን እንዲሁም ከ3.5 ቢሊዮን ዓመታት ገደማ መሬት ላይ ህይወት ያለው ነገር እንደተገኘ ይታመናል ማለት ነው። ስለዚህ ዘን the earth is believed to have been formed approximately 4.5 billion years ago and the earliest form of life were thought to have originated approximately 3.5 billion years ago። እንግዲህ ህይወት ያለው ነገር በመሬት ላይ መገኘት ከተጀመረበት 3.5 ቢሊዮን ይርስ አካባቢ ጀምሮ ህይወት ያለው ነገር መሬት ላይ ተገኘ የሚል ሐሳብ የተለያዩ ሳይንቲስቶች ያስቀምጣሉ። No life possible as the earth initially forms 4.5 billion years ago። እንግዲህ መሬት እንደተፈጠረች አካባቢ ምንም አይነት ህይወት ያለው ነገር አልነበረም ማለት ነው። Then the first major boundary is defined by what was believed at the time to be the first appearance of the life on the earth። እንግዲህ እንደ ቤንችማርክ ወይም እንደ ባውንደሪ የተጠቀምንበትን ህይወት ከመገኘቱ በፊት መሬት ከተፈጠረች በኋላ ህይወት ከተገኘበት በፊትና ህይወት ከተገኘበት በኋላ ያለው ዘን ይሄ ምንድነው? አንድ ባውንደሪ ነው ይሄ። ይሄ አንድ ባውንደሪ እናስቀምጠዋለን ማለት ነው። ስለዚህ ዘን the span of time before life appear was termed as ፕሪካምፕሪያን ኢራ ይባላል ነው። እንግዲህ ህይወት ከመገኘቱ በፊት የነበረው ኢራ ፕሪካምፕሪያን ኢራ ይባላል። ዘን ህይወት ከተገኘበት በኋላ ጀምሮ ያለው ደግሞ ዘን ሌላ ክፍልፋይ ያለው ወይም ሌላ ባውንደሪ ማለት ነው አለው ማለት ነው። ዘን the eras are given names that indicate the kinds of what life that exist in them። ይሄ ማለት ምን ማለት ነው? እንግዲህ ኢራ ተብሎ የተሰየመው እንግዲህ ላይፍ ከተገኘበት ወይም ኤግዚስት ከተገኘበት ጀምሮ ወደዚህ ያለው ደግሞ እያንዳንዱ ኢራ ብለን ከፋፍለዋል ማለት ነው። ዘን ፎር ኤግዛምፕል ዘ ፓላዞይክ ኢራ ዘን there was this is considered as the age of what invertebrates or it is the age of what animals that don't have any backbones is known as invertebrates። Then the Mesozoic era it is the age of what reptiles or በድረታቸው የሚሳቡ ወይም ተሳቢ እንስሳቶች የተፈጠሩበት ነው። Then Cenozoic era it is the age of what mammals ወይም አጥቢ እንስሳት የተፈጠሩበት አካባቢ ማለት ነው። ስለዚህ ይህም እያንዳንዱ እንግዲህ በላይፍ ኤግዚስት ባደረገበት ዘን ኢራው እየተከፋፈለ ይሄዳል ማለት ነው። ስለዚህ እዚህ ጋር መጀመሪያ ላይ ያየናቸው እነዚህን እንትኖችን ጂኦሎጂካል ታይም ስኬሎችን ወይም እነዚህ የተለያዩችን ኢራና ፔሪድ ወይ ኤፖክን ኮንስትራክት ለማድረግ ዘንድ የተለያዩ ዘዴዎችን እንጠቀማለን ብለን አይተናል። ላይክ ፊልድ ኦብዘርቬሽን፣ ፎሲል ሪከርድ፣ ስትራቶግራፊክ ኮሮሌሽን፣ ራዲዮአክቲቭ ዴቲንግ፣ ኦርቢታል ሪቮሉሽን ኦፍ ዘ እርዝ፣ ዘ ሮቴሽን ኦፍ ዘ እርዝ እነዚህ መሰረት በማድረግ እያንዳንዱ ጂኦሎጂካል ታይም ስኬል ኮንስትራክት ይደረጋል። ዘንድ ከዛ በኋላ በተፈጠሩበት ክስተት መሰረት ደግሞ ምን እናደርጋለን? አይዴንቲፋይ እናደርገዋለን ማለት ነው። ዘን እዚህ ጋር ጂኦሎጂካል ታይም ዲቪዥን ኢዝ ደን ቤዝድ ኦን ዘ ኦከራንስ ኦፍ ሲግኒፊካንት ጂኦሎጂካል ኢቨንትስ። እንግዲህ የጂኦሎጂ የጊዜ ክፍሎች የሚከናወኑት በጂኦሎጂካዊ ክስተቶች ላይ ተመስርተው ነው ማለት ነው። እያንዳንዱ ምን ክስተቶች ተከስተዋል የሚለውን ልዩነት የተከሰቱ ለየት ያሉ የተከሰቱ ክስተቶችን መነሻ በማድረግ እነዚህ ጂኦሎጂካል ታይም ዲቪዥኑን ወይም ካታጎራይዜሽኑን ይደረጋል ማለት ነው። ምን አይነት ክስተቶች ሊከሰቱ ይችላሉ? የመጀመሪያው the relative position of the land and the sea። እንግዲህ ይሄ ማለት ነው የየብስና የባህር አንጻራዊ አቀማመጣቸው ወይም ፖዚሽናቸው ምን ይመስላል? ለምሳሌ እናስታውሳለን once upon a time there was a huge continent was there which is known as Pangaea and that Pangaea was it is surrounded by an ocean which is known as Patalasa። then ይሄ መሬት then አሁን ያለው ደግሞ then within different continents then there are different types of what oceans are there እዚህ ጋር ለምናየው። ስለዚህ the relative position of the land and the sea was a change from the Precambrian era to the recent era. Therefore this is an indicator for division of what the geological time scale. The other one is the kinds of what climate። ይሄ ማለትም የአየር ንብረት ሁኔታዎችን መሰረት በማድረግ ማለት ነው። ስለዚህ for example the climate condition in the Precambrian era was differ from the Paleozoic and Mesozoic and Cenozoic. So there is a change in terms of what the climate conditions. Therefore this climate conditions is considered as an evidence or it is as a source for identifying or categorizing of what the geological time scale. The other one is the kinds of what animals and plants life that developed and exist during the different era, period or epoch.
since there are the different types of what animals and plants it is developed or exist in different eras, like in the Precambrian era. There is an animal and plant life was there. In the Paleozoic, Mesozoic, and Cenozoic, then there is the existence of what different types of what plants and animals is there. Therefore, the kinds of animal and plant life that developed during the different era or period or epoch is considered as one criteria for division of what the geological time scale. Then the other one is the development in the evolution of what life. ይሄ እንግዲህ የብስና የባህሪው አንጻራዊ አቀማመጥ የአየር ንብረት በተለያየ ዓመት የነበሩ የእንስሳትና የእጽዋት አይነቶች እንዲሁም ህይወት በዝግመተ ለውጥ የመጡት የአህጉራት ዝግመተ ለውጥ ወይም evolution of what the continent, evolution of what the ocean basin and their constitutes. Then these are also considered as an evidence or considered as an a criteria for division of what geological time scale. ስለዚህ እያንዳንዱ geological time scale ይሄ ነው ከዚህ ይሄ ፕሪካምፐሪያን ይባላል። ዘን ፓላዞይክ ይባላል፣ ሜሶዞይክ ይባላል፣ ሴኖዞይክ ይባላል። የሚባለው አንደኛ ሪላቲቭ ፖዚሽን ኦፍ ዘ ላንድ ኤንድ ዘ ሲ ኮንሲደር በማድረግ ነው። ክላይሜት ኮንዲሽን ቲፒካል ክላይሜት ኮንዲሽን በማየት ነው። የተፈጠሩ የእንስሳትና የእጽዋትን አይነት በመለየት ነው። እንዲሁም the development in the evolution of what do not usually consist of what uniform length of what time. እንግዲህ ይሄ ጂኦሎጂካል ታይም ዲቪዥን በተለያየ ኢራ በተለያየ ፔሪየድ በተለያየ ኢፖክ ስንከፋፍለው ዩኒፎርም የሆነ ሌንግዝ ኦፍ ታይም ግን የለውም። ምክንያቱም ከላይ እነዚህ ኤቢሲዲ ያልናቸው ነገሮች ከአንዱ ኢራ ከአንዱ ፔሪየድ ከአንዱ ኢፖክ የተለያዩ ናቸው የሚሆኑት ማለት ነው። ዘን ጂኦሎጂካል ታይም ኢዝ ዲፊካልት ቱ ሜዠር ፕሪሳይስሊ። ያው እንግዲህ እያንዳንዱ ኢራ እያንዳንዱ ፔሪየድ እያንዳንዱ ኢፖክ እዚህ ላይ ነው የተመሰረተው ወይም እዚህ ጋር ነው ያለው የሚለውን በትክክለኛ ወይ ፕሪሳይስሊ ሜጀር ለማድረግ it is difficult ነው። ኦር በተጨማሪም እንግዲህ የጂኦሎጂካል ታይም ስኬል ዲቪዥንን ለመግለጽ ወይም ለመለየት የምንጠቀምባቸው የተለያዩ አይነት ኢንዲኬተሮች አሉ ወይም ኢንሲደንሶችን በመሰረት በማድረግ ነው። የተከሰቱ ክስተቶች ምንድን ናቸው? ስለዚህ ጂኦሎጂካል ታይም ዲቪዥን ለማድረግ የምንጠቀምባቸው አንደኛው ማስ ኤክስቲንክሽን ካለ ማለት ነው። ምክንያቱም እንግዲህ በተለያየ ለምሳሌ በፕሪካምፕሪያን የነበረው ፍጥረቶች ዘን ወደ ፓላዞይክ ፔሪየድ በሚሄድበት ሰዓት በአብዛኛው ምን ሆኗል ማለት ነው? ማስ ኤክስቲንክሽን ወዘል ፓላዞይክ የተፈጠረ ወደ ሜሶዞይክ ሁሉም የተፈጠረ ወደዛ አልተሸጋገረ ማለት ነው። ዘን ሜሶዞይክ የነበረው ወደ ሴኖዞይክ በትክክለኛ ላይ ማለት ነው። ለምሳሌ እዚህ ጋር ማስ ኤክስቲንክሽን ስንል ለምሳሌ ከ444 ሚሊዮን ይርስ ወደ 383 ሚሊዮን ይርስ በሚሄድበት ሰዓት ኦልሞስት ወደ 7% ዲስቲንክት አድርጓል ማለት ነው። ዘን ከ383 ወደ 252 ሚሊዮን ይርስ ስንሄድ 96% ከተፈጠረው ፍጥረት በሙሉ 96% ማስ ኤክስቲንክት አድርጓል ወይም ጠፍቷል ማለት ነው። ዘን ከ252 ወደ 201 ሚሊዮን ይርስ ስንሄድ ደግሞ 80% እንትን ብሏል ማለት ነው። ዘን ከበፊት ከ4.6 ቢሊዮን ከ4.6 ቢሊዮን ወደ 444 ሚሊዮን ዓመት ስንሄድ ደግሞ ኦልሞስት ወደ 85% የሚሆነው ኤክስቲንክት አድርጓል ወይም ዲስአፒር አድርጓል ማለት ነው። ስለዚህ ማስ ኤክስቲንክሽን ኦፍ what plants and animals is what it is an indices or it is an indicator for the categorization or the division of what the geological time scale. ሁለተኛው appearance of what new species ያ ይሄ እንግዲህ አዳዲስ ዝርያዎች መገኘት። ለምሳሌ አሁን ዳይኖሰርስ የተገኘው መቼ ነው? it is ሜሶዞይክ ኢራ ላይ ነው የተገኘው። ስለዚህ ይሄ appearance of what new species like in terms of what plants or animals ሊሆን ይችላል። ይሄ ካለ ዘን ጂኦሎጂካል ታይም ዲቪዥንን ይሄ ካታጎራይዝ ለማድረግ ወይም ቤንች ማርክ ለማስቀመጥ የምንጠቀምበት ነው። ሌላኛው ማውንቴን ቢልዲንግስ ሙቭመንት ይሄ እንግዲህ የተራራ ግንባታ እንቅስቃሴ ወይም የተራራ ግንባታ ማውንቴን ቢልዲንግስ ኦር ኦሮጂኔሲስ መሰረት በማድረግ ዘን ድሪፍቲንግ ኦፍ ዘ ኮንቲኔንትስ ይሄ ማለት የአህጉሮች መከፋፈል ወይም የአህጉሮች መለያየት ወይም መገነጣጠል ማለት ነው። ዘን this is also it is considered as an incidence. Then spreading of what ocean floor, widespread of what glaciation, the dominance of what certain species, massive migration of what life between land and waters are all considered while counting the geological time scale. እንግዲህ የጂኦሎጂካል ታይም ስኬልን ካውንት ለማድረግ ወይም ለመቁጠር ከዚህ ያለው ይሄ ኢራ ይባላል ከዚህ ይሄ ኢራ ይባላል ምንለው እነዚህን ኢንሲደንሶች ወይም እነዚህን ክስተቶችን መሰረት በማድረግ ነው ማለት ነው።
ዘን እንግዲህ በተለያየ ሳይንቲስቶች ወይም የተለያየ ሰዎች በተለያየ አይነት ይህን ኢራ ይከፋፍሉታል። ለምሳሌ አሁን በአብዛኛው then there is one eon is there, then that eon, in that eon then there are different types of what eras are there, like Precambrian, Paleozoic, Mesozoic and Cenozoic era ተብሎ ይከፈላል የሚሉ አሉ። ዘን እንደገና ሌሎች ደግሞ ኢዮንን ደግሞ በምን ይከፍሉታል? በአራት የተለያዩ አይነት እንትኖች ይከፍሉታል ማለት ነው። ዘን ኢዮንስ are the longest intervals represented. Then there are four types of what eons are there. The first one is Hadean eon, then Achean, ፕሮቶሮዞይክ ኤንድ ፋናሮዞይክ ኢዮን ተብለው ይከፈላሉ ይላሉ። ዘን አጌን እነዚህን ሃዲያን አቺያን እና ፕሮቶዞይክ ኢዮንን ወደ አንድ ይከፍሏቸውና እነዚህ ምን ይባላሉ? ፕሪካምፕሪያን ኢራ ይባላሉ ብለው ክላሲፋይ የሚያደርጓቸው አሉ። ዘን ይሄኛው ደግሞ ፓናሮዞይክ ደግሞ ሪሰንት ኢዮን ነው ማለት ነው። ስለዚህ እነዚህ ሶስቱ ፕሪካምፕሪያን ኢራ ይባላሉ ነው። ዘን እንግዲህ አሁን እዚህ ጋር ሳማራይዝ እናደርገው እዚህ ጋር ወይም ስናጠቃልለው እነዚህ ሶስቱ ወደ አንድ ኢዮን ከተከፈሉ ዘን ኢዮን በሁለት ይከፈላል። እነሱም ፕሪካምፕሪያን እና ፓናራዞይክ ተብለው ይከፈላሉ ማለት ነው። እነዚህ ኢዮን ፕሪካምፕሪያን ኢዮን እና ፓናራዞይክ ኢዮን ተብለው ይከፈላሉ ማለት ነው። ስለዚህ ፎር ኤግዛምፕል ዚስ ፓናሮዞይክ የምንለው አሁን ምን ይገኝበት ኢዮን ማለት ነው፣ ወይም ሪሰንት ዋን ማለት ነው። ዘ ፕሪካምፕሪያን የሚለው ደግሞ ዘ ኤርለስት ወይም ዘ ኦልደስት ነው ማለት ነው። ስለዚህ ፎር ኤግዛምፕል ዊ አር ሊቪንግ ኢን ዘ ፓናሮዞይክ ኢዮን። እንግዲህ ሁለት ኢዮኖች አሉ፣ ዘ ፕሪካምፕሪያን ኢዮን እና ፓናሮዞይክ ኢዮን ነው። ዘን ይህ ፓናሮዞይክ የምንለው እኛ አሁን የምንገኝበት ኢዮን ከተባለ ፓናሮዞይክ ነው። ዘን ይህ ፓናሮዞይክ ኢዮን ደግሞ በሶስት ኢራዎች ይከፈላል። ዘን ፓላዞይክ፣ ሜሶዞይክ እና ሴኖዞይክ ወይም ይሄ ቪዚብል የሆነ ግልጽ የሆነ ህይወት የተገኘባቸው እንትኖች ናቸው። እነዚህ ክፍለ ዘመኖች ናቸው። እነዚህ ፓላዞይክ፣ ሜሶዞይክ እና ሴኖዞይክ የምንላቸው። ስለዚህ አሁን ሪሰንቱ ዘ ሪሰንት ዋን ኢዝ ሴኖዞይክ፣ ዘን ዘ ኦልደስት ዋን ኢዝ ፓላዞይክ ፍሮም ዘ ፋናሮዞይክ ኢዮን። ዘን እንግዲህ ይህ ሴኖዞይክ ደግሞ በሁለት ፔሪዶች ይከፈላል ማለት ነው። ይህም ቴርሻሪ እና ኳተርናሪ ተብሎ ይከፈላል ማለት ነው። ስለዚህ አሁን የምንገኝበት እኛ ፔሪድ ምንድነው? ኳተርናሪ ፔሪድ ላይ እንገኛለን ማለት ነው። ዘን ይሄ ኳተርናሪ ፔሪድ ደግሞ ወደ ሁለት ኢፖክ ይከፈላል ማለት ነው። የመጀመሪያው ፕሊስቶሲን፣ ዘን ሁለተኛው ደግሞ ሆሎሲን የሚል ክፍል ያለው። ስለዚህ እኛ የምንገኝበት ፓናሮዞይክ ኢዮን፣ ሴኖዞይክ ኢራ፣ ኳተርናሪ ፔሪድ፣ ሆሎሲን ኢፖክ እንገኛለን ማለት ነው። ነገር ግን አሁን እዚህ ጋር ሴኖዞይክ ኢራ እንግዲህ በሁለት ይከፈላል ብለናል። ቴርሻሪ ፔሪድ እና ኳተርናሪ ፔሪድ ብለናል። ዘን ኳተርናሪ ፔሪድ ደግሞ እንደገና በሁለት ኢፖክ ይከፈላል። ዘን ፕሊስቶሲን እና ሆሎሲን ኢፖክ ተብሎ ይከፈላል ማለት ነው። ነገር ግን በአሁኑ ሰዓት ደግሞ የተለያዩ ሳይንቲስቶች ሌላ ሶስተኛ ኢፖክ አለ ብለው ሀሳባቸውን ወይም መላምታቸውን አቅርበዋል ማለት ነው። ይሄ ምን ይባላል? አንትሮፖሴን። ስለዚህ ሆሎሴን ላይ ያለንም ሆሎሴን የሚለውን አልፈነዋል። ዘን አንትሮፖሴን የሚለው ላይ ደርሰናል። ይሄ እንግዲህ ፕሊስቶሴን ወደ ሆሎሴን ወደ አንትሮፖሴን ስንሄድ እንግዲህ ይሄኛው ዲማርኬሽን ወይም ዲቪዥኑን በምንድን ነው ምንለየው ማለት ነው። እነዚህ መጀመሪያ ላይ ስንላቸው የነበሩ እነዚህ ማስ ኤክስቲንክሽን፣ አፒራንስ ኦፍ ኒው ስፒሺስ ኦር ላይፍ፣ ዘ ማውንቴን ቢልዲንግስ፣ ድሪፍቲንግ ኦፍ ዘ ኮንቲነንትስ፣ ስፕሬዲንግ ኦፍ ዘ ኦሽን ፍሎር፣ ዋይድ ስፕሪድ ግላሺዬሽን፣ ዶሚናንስ ኦፍ ሰርቴን ታይፕስ ኦፍ ስፒሺስ ኤንድ ዲፈረንት አክቲቪቲዎች በመኖራቸው ምክንያት እነዚህ ወደ ተለያየ ዲቪዥን እንድንከፍለው ያደርገናል ማለት ነው። ስለዚህ ይሄ አንትሮፖሴንስ እንደ ሶስተኛ ኢፖክ የከፈሉበት እንግዲህ እዚህ ጋር ይላል ዘን ኦፊሻሊ ዘ ከረንት ኢፖክ ኢዝ ኮልድ ዘ ሆሎሴን። እንግዲህ ኦፊሻሊ አሁን የሚታወቀው ሆሎሴን ነው። which begin ከ11700 ዓመት አካባቢ ጀምሮ ነው የተጀመረው። ይሄ ሆሎሴን ኢፖክ የጀመረው 11700 ዓመት ሞታል ከተጀመረ እስካሁን ድረስ ያለው ማለት ነው። እንግዲህ በ11700 ዓመት ውስጥ የተለያዩ አይነት ክስተቶች ተከስተዋል ነው ወደ ሌላኛው ኢፖክ ለመሄድ ማለት ነው። ዘን however the Anthropocene epoch is an official unit of geological time used to describe the most recent period of what the Earth's history when human activities started to have a significant impact on the planet's climate and ecosystem. እንግዲህ ከ11700 ዓመት በፊት ጀምረን እስካሁን አንድ አይነት አይደለም ዲቨሎፕመንቱ፣ አንድ አይነት አይደለም ያለው ኦከረንስ ወይም ኢቨንት አንድ አይነት አይደለም። ስለዚህ አሁን ሪሰንትሊ
human activity ወይም የህዝብ ብዛት በመኖሩ ምክንያት these human activities have an adverse impact on the climate and ecosystem ስለዚህ የህዝብ ብዛት በመኖሩ አሉታዊ ተጽዕኖ አስከትሏል በምን ላይ በክላይሜት ላይና በኢኮሲስተም ወይም በክላይሜትና በስነ ምህዳር ላይ ከፍተኛ የሆነ ተጽዕኖ አምጧል የሚል ነው ማለት ነው። Then scientists still debating whether the Anthropocene is different from the Holocene. አሁን ሳይንቲስቶች ከሆሎሴን ጀምሮ እስከ አንትሮፖሴን ላይ ያለው ቪዚብል የሆነ ቼንጅ አለ ወይ ወይም ዲፈረንስ አለ ወይ የሚለው ዲቤቲንግ ኢሹ ነው። ወይም የተለያየ ሐሳብ በሐሳብ ይከራከሩበታል ማለት ነው። ነገር ግን አንድ የሚያስማማ አክሴፕታንስ የሆነ ከሆሎሴን ወደ አንትሮፖሴን እንደተሸጋገርነን የሚያስቀምጡበት ሐሳብ በመረጃ አስደግፈው ይናገራል ማለት ነው። Then ይሄኛው አንትሮፖሴን describes the new geological time period. The next question is when did it begin, which also has been widely debated. እንግዲህ አንትሮፖሴን ከሆሎሴን ወደ አንትሮፖሴን ቼንጅ አለ human impact on the climate and on the ecosystem አለ። ነገር ግን መቼ እንደጀመረ ግን ዲቤቲንግ ኢሹ ነው ወይም መቼ እንደሚጀምር ሐሳቡ በግልጽ ታይም ባውንድ ዲማርኬሽኑ በግልጽ ለማስቀመጥ የሐሳብ ክርክር ያደረጉበት ነው። ስለዚህ አንዳንዶች ምን ይላሉ ዘን ፖፑላር ቲዮሪ በአብዛኛው ምን ይላሉ በአብዛኛው ዘን this Anthropocene it started on the industrial revolution of the 18th century when human activities had a great impact on carbon and methane in the earth's atmosphere. እንግዲህ የኢንዱስትሪያል ሪቮሉሽን ከተጀመረበት ጊዜ ጀምሮ ወይም የኢንዱስትሪ አብዮት ከተጀመረ ጀምሮ ከኢንዱስትሪ የሚወጡ ጋዞች ካርቦን ዳይኦክሳይድ እና ሚቴን በአትሞስፌር ላይ በመለቀቃቸው ወደ አትሞስፌር በመለቀቃቸው በአትሞስፌር ላይ የራሱ የሆነ ኢምፓክት አመጣዋል አሉታዊ ተጽዕኖ አመጣዋል ወይም አድቨርስ ኢምፓክት አመጣዋል። ስለዚህ ይሄን ኢንዱስትሪያል ሪቮሉሽንን እንደ አንድ መነሻ ማድረግ እንችላለን የሚሉ ሐሳብ ቀርቧል። then others think that the beginning of the Anthropocene should be 1945. This is when humans tested the first atomic bomb and then dropped atomic bombs on the Hiroshima and Nagasaki in Japan. እንግዲህ እንደምናውቀው በ1945 እንደ አውሮፓውያን አቆጣጠር ማለት ነው ዘን አሜሪካ በጃፓን ላይ ሂሮሺማ እና ናጋሳኪ ላይ ቦምብ በምትለቅበት ሰዓት በዛን ሰዓት የተፈጠረው ክስተት እንግዲህ እስካሁን ድረስ በሚወለዱ ህፃናት ላይ የራሱ የሆነ ክስተት አምጧል ማለት ወይም ችግር አምጧል ማለት ነው። ስለዚህ በአሁኑ ሰዓት ደግሞ እነዚህ አቶሚክ ቦምብ በተለያየ ነገር ስለሚጠቀም ስለዚህ this is an indicator for the division of what or the demarcation of what the Holocene to Anthropocene የሚለውን ሐሳብ ሰጠውበታል ማለት ነው። then in 2016 the Anthropocene working group agreed that እንግዲህ በ2016 ዓመተ ምህረት የአንትሮፖሴን ስለ አንትሮፖሴን የሚያጠናው ግሩፕ ምን ብሏል the Anthropocene is different from the Holocene እንግዲህ አንትሮፖሴን ከሆሎሴን ይለያል and the beginning in the year is what 1915 when a great acceleration a dramatic increase in human activities affect the planet እንግዲህ ከ1950 ጀምሮ የሂውማን ፖፑሌሽን በጣም እየጨመረ በመሄዱና ይሄ ሂውማን ፖፑሌሽን ደግሞ በኢንቫይሮንመንት ላይ ከፍተኛ ተጽዕኖ በስላመጣ ይሄንን ከ1950 ጀምሮ ያለው እንደ አንድ ኢፖክ እንቆጥረዋለን። ስለሆነ ከሆሎሴን አንትሮፖሴን ከሆሎሴን ይለያል። ስለሆነ አንትሮፖሴን የሚል ሌላ ኢፖክ መኖሩ ተገቢነት አለው ብለው ሐሳባቸውን ያረጋግጡልናል ማለት ነው። እንግዲህ ይሄኛው then this is mushroom cloud then a mushroom shaped cloud of dust and debris formed after the nuclear explosion እንግዲህ በአሁኑ ሰዓት እንግዲህ የተለያዩ አይነት አክቲቪቲዎች አሉ። ኢንዱስትሪያል ሪቮሉሽን አለ፣ አቶሚክ ቦምብ አለ፣ ዘን ኒውክሊየር ኤክስፕሎዥን አለ፣ ዘን ዲፎሬስቴሽን አለ። የካርቦን ዳይኦክሳይድ ወደ አየር ይወጣል ማለት ነው። ስለዚህ በከባቢ አየር ላይ ያለው ከባቢ አየሩ ፖይዝን ይሆናል ወይም እንዲበከል ያደርገዋል ማለት ነው። ስለዚህ ይሄ ክስተት ይሄ አንድ እንደምንድነው እንደ ኢቨንት ነው። ይሄ ዲስትራክቲቭ ኢቨንት ነው። ስለዚህ ቅድም ብለናል እያንዳንዱን ኢራ ፔሪድ ኤፖክ ካታጎራይዝ ለማድረግ ወይም ዲቪዥኑን ለማስቀመጥ አንድ ኦከረንስ ካለ ወይም ኢንሲደንት ካለ ያን እንደ ኤቪደንስ እንጠቀመዋለን ማለት ነው።
ዘን እንግዲህ እዚህ ጋር ስናየው እንግዲህ ወደ ሞጁላችን ላይ ስንሄድ ጠቅለል ስናደርገው then there are 4 types of what eras are there እንግዲህ አራት ኤራዎች አሉ ቀደም ላይ እንግዲህ ኢዮንን በሁለት ከፍለናል ፕሪካምፕሪያን እና ዘን ፋናሮዞይክ ኢዮን ብለናል እንግዲህ ፕሪካምፕሪያን የምንለው ዘንድ የተለያዩ ከህይወት ኤግዚስቲንግ ህይወት ወይም በመሬት ላይ ህይወት ከተገኘበት ጀምሮ ያለው ወደዚሁን ፓናሮዞይክ እንለዋለን ዘን በፊት የነበረው ደግሞ ፕሪካምፕሪያን እንለዋለን ማለት ነው ግን እዚህ ጋር ደግሞ አሁን እያንዳንዱ ኢዮን በአራት ይከፈላል ፕሪካምፕሪያን ኢራ ፓላዞይክ ኢራ ሜሶዞይክ እና ሴኖዞይክ እንግዲህ እነዚህ እያንዳንዳቸው እዚህ እስከዚህ እድሜ ነው ከዚህ እስከዚህ እድሜ ነው ብለን የምንለይባቸው እንግዲህ ሜጀር ኢቨንት መሰረት በማድረግ ነው የተከሰቱ ክስተቶችን መሰረት በማድረግ ነው እንግዲህ እያንዳንዱን ጂኦሎጂካል ታይም ዲቪዥኑን ወይም ጂኦሎጂካል ታይም ስኬል ባውንደሪውን አይደንቲፋይ የምናደርግበት ማለት ነው ለምሳሌ ፕሪካምፕሪያን ላይ በአብዛኛው ምንድነው ኤርለስ ሮክ ፎርሜሽን እና ኤርለስ ፎሲል ሪከርድ ነበረ እንዲሁም በፕሮቶዞይክ ፔሪየድ ሰዓት ማሪን ፎሲል ኢንቨርታብሬት ዋዝ ዜር ያ ስለዚህ ይሄ አንድ አይነት ቢሄቪየር ያለው ነው ዘን ሁለተኛው ላይ ፓላዞይክ ስነት ዘን ግሬት ዳይቨርሲቲ ኦፍ ማሪን ኢንቨርታብሬት እንግዲህ ግሬት ዳይቨርሲቲ ስለዚህ ከነበረበት ወደ ሌላ ተሸጋገረ ማለት ነው ስለዚህ ይሄ አንድ ዲማርኬሽን ነው ማለት ነው ዘን በዚህ ፓላዞይክ ኢራ ላይ በአብዛኛው ፈረስ ፊሽ አፒርድ የመጀመሪያው አሳ የተገኘበት ነው ላይፍ ኢንቬድድ ላንድ በመሬት ላይ የሚኖሩ እንስሳት የተፈጠሩበት ነው ፈረስ ላንድ አኒማልስ ኤንድ ፈረስት ፎረስት የተገኘበት ነው ዘን ፈረስት ሪፒታይልስ የተገኘበት ነው ስለዚህ እነዚህ አሁን የራሱ የሆነ ዲስቲንክቲቭ የሆነ ቢሄቪየር አለው ዘን ወደ ሜሶዞይክ ስንሄድ ደግሞ ፈረስት ማማልስ ኤንድ ዳይኖሰርስ በመጀመሪያው አጥቢ እንስሳና ዳይኖሰርስ የተፈጠረበት ነው ዘን ፓንጃ ቢጋን ቱ ብሬክ ዳውን ዘን ዳይኖሰርስ ኤክስቲንክት የተደረገበት ነው ስለዚህ ዳይኖሰርስ ኤክስቲንክት ከተደረገበት ጀምሮ ያለውን ፔሪየድ እንደገና ወደ ሌላ ይከፈላል ማለት ነው ስለዚህ ሴኖዞይክ አለ ማለት ነው ዘን በሴኖዞይክ ኤራ ደግሞ የተለያዩ ኢቨንቶች የተፈጠሩ አሉ ስለዚህ እያንዳንዱ ኤራ ወይም እያንዳንዱ ኢራ እያንዳንዱ ፔሪየድ እያንዳንዱ ኢፖክ የሚለያይበት በሜጀር ኢቨንቱን ወይም በተፈጠሩ ክስተቶች መሰረት ነው ማለት ነው ለምሳሌ ዳይኖሰርስ how dinosaurs was extinct or disappeared then in this regard then there are different types of philosophical assumptions are there እንግዲህ የተለያዩ አይነት መላምቶች አሉ የመጀመሪያው ምንድነው an asteroid from the belt between Mars and Jupiter slammed into the planet then causing cataclysm devastation that wiped out of most of life on the planet እንግዲህ አስትሮይድ ምንለው ከማርስ እና ከጁፒተር የመጣው መሬት ላይ በሚወርድበት ሰዓት እንግዲህ በጣም ከፍተኛ የሆነ እልቂት እንዲፈጸም አድርጓል በዚህ ምክንያት ከነዚያ ውስጥም ብዙ እንስሳቶች ጠፍተዋል ከነዚያ ውስጥም ዳይኖሰርስ አንዱ ነው ሌላኛው ቶክሲክ ቮልካኒክ ጋዝ and dust emission እነዚህ በቮልካኒክ ኢራፕሽን እና በዚህ ደስት በሚወጡበት ጊዜ ቶክሲክ ጋዝ በመኖሩ ያ it is not conducive for the dinosaurs then that have resulted for the disappearance of what these dinosaurs ሚል ሐሳብ አቅርቧል ዘን ሌሎቹ ፉድ ሾርቴጅ እና ክላይሜት ቼንጅ በመኖሩ ነው የሚል የተለያየ መላምት ያቀርባሉ ማለት ነው ስለዚህ ይሄ እያንዳንዱ ጂኦሎጂካል ታይም ስኬል ኢራ ፔሪየድ ኢፖክ ብለን ለመከፋፈል የምንጠቀምበት አንዱ ሜካኒዝም ምንድነው ሜጀር ጂኦሎጂካል ኢቨንቶችን መሰረት በማድረግ ነው ማለት ነው ዘን እዚህ ጋር እንግዲህ እንደምናየው ዘን የተለያዩ ለምሳሌ እዚህ ጋር በፕሪካምፕሪያን ያለ ዘን ፓላዞይክ ሜሶዞይክ እና ሴኖዞይክ ዘን የተለያዩ ክስተቶች የተከሰቱ ነገሮች አሉ ስለዚህ ለየት ያለ ክስተት ካለ ወዘን ሌላ ፔሪየድ ነው ማለት ነው ወይም ሌላ ኢራ ነው ማለት ነው ዘን ፎር ኤግዛምፕል in the Precambrian era እዚህ ጋር ለምሳሌ የተለያየ አይነት ሐሳቦች ይነሳሉ ህይወት ለመጀመሪያ ጊዜ ህይወት የተገኘው በየትኛው ኢራ ነው በፕሪካምብሪያን ነው በፓላዞይክ የሚል ሐሳቦች ብዙ ጊዜ ይነሳሉ ስለዚህ then in the Precambrian era no life possible as the earth initially forms 4.6 billion years ago እንግዲህ ብለናል መሬት መጀመሪያ እንደተፈጠረችው ምን አይነት ህይወት አልነበረም then ከዛ ቀጥሎ ግን በ3.8 ቢሊየን ይርስ ገደማ then simple single cell forms of what life appear እንግዲህ ይሄ ማለት ምንድነው single cell size animals ማለት የተፈጠረው መቼ ነው በፕሪካምብሪያን ነው then ይሄ ምን አይነት ህይወት ነበር ባለ አንድ ህዋስ ወይም single unicell forms of what life was appear then
ከዚህ ወደ ፓላዞይክ ኢራ ስንሄድ እንግዲህ ባውንደሪውን ዲማርኬሽኑን ለማስቀመጥ ዘንድ ኤክስፕሎሬሽን ኦፍ ዋት ላይፍ ዋዝ ዜር እንግዲህ በጣም የላይፍ እንትኑ በፊቱ እየጨመረ ሄዳል ዘንድ all existing phyla or species come into being at this time እንግዲህ ብዙ አይነት species of life የተከሰቱበት ነው life forms in warm seas as oxygen levels rise enough to support life እንግዲህ life forms in warm seas እንግዲህ የመሬት ሙቀቷ ራሱ የውቅያኖስ ሙቀቱ እየጨመረ ሲሄድ ዘንድ በዚያ ውስጥ የኦክሲጅን መጠኑም ኮንዲሲቭ የኦክሲጅን መጠን በመኖሩ እነዚህ በውሃ ውስጥ የሚኖሩ እንስሳቶች ተፈጠሩበት ማለት ነው ዘንድ ዶሚናንት አኒማልስ ላይክ ማሪን ኢንቨርታብሬት ወይም በውሃ ውስጥ የሚኖሩ ኢንቨርታብሬት ወይም ባክቦን የሌላቸው ወይም የጀርባ አጥንት የሌላቸው እንስሳቶች በአብዛኛው የተፈጠሩበት ነው ማለት ነው እዚህ ጋር እንደምናየው ማለት ነው ዘንድ እዚህ ጋርም ስናየው በግልጽ እንግዲህ ፕሪካምፕሪያን ኤራ በብዛት እነዚህ ፎሲል ኤቪደንስ ወይም ላይፍ ዋዝ ኤግዚስት አስ ፎሲል ኤቪደንስ የተገኘበት ነው ዘን ፓላዞይክ ላይ ስንሄድ የተለያዩ ቪዚብል የሆኑ እንስሳቶች የተፈጠሩበት ነው ዘን ወደ ሜሶዞይክ ስንሄድ ደግሞ እነዚህ ሪፕታይልስ የተፈጠሩበት ነው ዘን ወደ ሴኖዞይክ ስንሄድ ደግሞ እነዚህ ማማልስ እና ፍላወሪንግ ፕላንትስ የተፈጠሩበት ነው ማለት ነው ስለዚህ ይሄ እያንዳንዱ ጂኦሎጂካል ታይም ስኬል ዲቪዥኑ ክፍልፋዩ የሚደረገው ወይም ባውንደሪውን ዲማርክ የሚደረገው በተፈጠሩ ክስተቶች ወይም በተፈጠሩ ኢቨንቶች ነው ማለት ነው ዘን ሌላኛው እዚህ ጋርም ስናየው ለምሳሌ እዚህ አካባቢ ስንሄድ አሁን በፕሪካምፕሪያን ኢራ አካባቢ የነበረ ነው ዘን እዚህ አካባቢ ደግሞ ወደ ፓላዞይክ ኢራ አካባቢ የነበሩ ምን አይነት ፍጥረታት እንደነበሩ የሚያሳይ ነው ዘን ወደ ሜሶዞይክ ኢራ ስንሄድ ደግሞ ምን አይነት ፍጥረቶች ነበሩ ዘን ወደ ሴኖዞይክ ስንሄድ ደግሞ አሁን ኤግዚስቲንግ ፊቸር የምናያቸው የተገኙበት ነው ለምሳሌ አሁን ሴኖዞይክ ኢራ እንግዲህ በሁለት ይከፈላል ብለናል ተርሻሪ ፔሪድ እና ኳተርናሪ ፔሪድ ብለናል ዘን በተርሻሪ ፔሪድ ላይ ምን ነገሮች ተከሰቱ ወይም ተፈጠሩ ፈርስት ሆርስስ አፒር ኤንድ ትሮፒካል ፕላንት ዶሚኔንት እንግዲህ ፈረስ የተፈጠረው ትሮፒካል ፕላንቶች የተፈጠሩበት ነው ዘን ግራስ ስፕሪዲንግ ኤንድ ዋይልስ ሪዮኖስ ኤሌፋንት እነዚህ እንግዲህ አውራሪስ ዝሆን ምናምን ላርጅ አኒማልስ የተፈጠሩበት ነው ማለት ነው የቤት እንስሳትም ላይክ ዶግስ ካትስ ኤንድ ኤፕስ አፒር ኢን ዘ ኦሊጎሴን ኤፖክ ዘን ኳተርናሪ ላይ ደግሞ ዘ ሞደርን ሂውማንስ ዲቨሎፕድ ኤንድ አይስ ሺትስ አር ፕሪዶሚናንት አይስ ኤጅ ተፈጠረ ዘን ሆሎሴን ሂውማንስ ፍሎሪሽንግ በአብዛኛው ሰው የተፈጠረበት ነው ማለት ነው ኳተርናሪ ፔሪድ እዚህ ጋርም እንደምናየው እንግዲህ በየተለያየ አመት ሲከፋፈል የተለያዩ ፍጥረቶች የተከፈሉበት አለ እዚህ ጋር በግልጽ ማየት ይቻላል ማለት ነው ዘን እንግዲህ ስናጠቃልለው እዚህ ጋር በተለይም ህይወት የተገኘበት መቼ ነው የሚለው እንግዲህ ስናጠቃልለው ዘን በምድር ላይ ህይወት ለመጀመሪያ ጊዜ የታየበት በተለይም ደግሞ ፕሮካሪዮቶች ወይም ባክቴሪያዎች እና ሰማያዊ አልጌዎች ወይም አረንጓዴ አልጌዎች ወይም ምን ይባላል አንዳንዴ እነዚህ ዋቅላሚዎች የምንላቸው የተገኙት ወይም የተፈጠሩት በምንድነው በፕሪካምፕሪያን ኢራ ነው ስለሆነም ህይወት ለመጀመሪያ ጊዜ የተገኘው በፓላዞይክ ሳይሆን በፕሪካምፕሪያን ኢራ ነው ነገር ግን እነዚህ እንትኖች ምንድናቸው ሲምፕል ኤንድ ዩኒሴሉላር ኦርጋኒዝሞች ናቸው ወይም እነዚህ ደቂቅ እንስሳት ወይም ደቂቅ አካላት ማይክሮ ኦርጋኒዝም የምንላቸው የተፈጠሩበት ነው ላይክ ለምሳሌ ይሄ አረንጓዴ ዋቅላሚዎች የምንላቸው ወይም ብሉ ግሪን አልጌ ወይም ዋቅላሚዎች የምንላቸው የተፈጠሩበት ነው then origin of what eukaryotic cells and multicellular life ይሄ ምን eukaryotic ሴሎች እና ባለ ብዙ ሴል ህይወት ያላቸው ወይ መልቲ ሴሉላር ላይፍ ያላቸው የተፈጠሩበት ነው ማለት ነው the occurrence of what earliest known fossils including of soft bodied marine invertebrate ማለት ቀደም ባሉት ዘመናት የታወቁ ኩሊት አካላት የተገኙ ሲሆን ከነዚህ መካከል የጀርባ አጥንት የሌላቸው በአብዛኛው የተፈጠሩበት ነው በዚህኛው then origin of what sponges ስፖንጅ የምንላቸው ይሄ ዝልግልግ በአካላቸው በዝልግልግ ነገር የሆነ ማለት ነው በአይናችን ላይ የማይታዩ ግን ማይክሮ ኦርጋኒዝም ነው ግን ዝልግልጋማ የሆኑ እንስሳት በአብዛኛው የተፈጠሩበት ማለት ነው ልክ እዚህ ጋር በፒክቸር የምናያቸው እንደ ባክቴሪያ ግሪን ብሉ ግሪን አልጌ ወይም ዋቅላሚዎች የምንላቸው የተፈጠሩበት ነው ማለት ነው
ዘን ሌላኛው ቴክቶኒክ ፕሌትስ ዌር ፕሬዘንት ኤንድ ቢግን ሙቪንግ ቴክቶኒክ ፕሌት የተፈጠሩ ወይም እነዚህ ቴክቶኒክ ፎርስ የምንላቸው የታዩበት ነው። ዘን አትሞስፌሪክ ቢካምስ ኢንሪች ኢን ኦክሲጅን እንግዲህ አትሞስፌር መጀመሪያ አካባቢ ምንም አይነት ህይወት አልነበረም፣ ምክንያቱም ደግሞ የኦክሲጅን ስላልነበረ ማለት ነው። ስለዚህ ከ3.8 ቢሊዮን ይርስ ወደዚህ ግን ህይወት በመሬት ላይ መታየት ጀመረ። ያ ምንድነው? ኦክሲጅን መኖሩን አንዱ ማመላከቻ ነው ማለት ነው። ዘን ድራይ ኤንድ ኮልድ ክላይሜት ቱ ዋርም ኤንድ ሞይስት ኮንዲሽን ፕሪቬሊንግ ኦን ዘ እርዝ ድራይ ኤንድ ኮልድ ክላይሜት ኮንዲሽን ነበር። ከዛ ወደ ዋርም ኤንድ ሞይስት ኮንዲሽን የተቀየረበት ነው ማለት ነው። ምክንያቱም ይህ ፕሪካምፕሪያን ኢራ የምንለው ኦልሞስት ጠቅላላ የጂኦሎጂካል ታይም ስኬሉን ወደ 88%ቱን ከቨር የሚያደርግ ነው። ሎንግ ፔሪድ ኦፍ ታይም ከቨር የሚያደርግ በመሆኑ ማለት ነው። ስለዚህ እዚህ ጋር የምናያቸው በፕሪካምፕሪያን የተፈጠሩ ናቸው። ስለሆነም ህይወት ለመጀመሪያ ጊዜ የተገኘው ወይም የተፈጠረው በፕሪካምፕሪያን ነው ብለን 100% መናገር እንችላለን ማለት ነው። ዘን ሌላኛው ኤጅ ዴቲንግ ቴክኒክስ ነው። እንግዲህ እዚህ ጋር ሃይላይት ለማድረግ ያህል ዘን ኤጅ ዴቲንግ ቴክኒክስ ስንል ምንድነው? ያንዳንዱን የተፈጠረውን ክስተት ወይም ኢቨንት እድሜውን የምናውቅባቸው መንገዶቹ ወይም ቴክኒኮቹ ምንድናቸው ወይም በምንድን ነው የሚለውን ነው የምንለየው። Then this is a technique used to measure the age of what rocks or fossils. እንግዲህ ይሄ age dating techniques whatever there are two types of what age dating techniques are there. relative age dating አለ ወይም አንጻራዊ የሆነ ማለት ነው። then absolute age dating አለ። ይሄ ደግሞ ኒውሜሪካል የሆነ ነው ማለት ነው። ስለዚህ ይሄ የሚጠቅመው ምንድነው? It is used to measure the age of what rocks or fossils. There are two techniques of knowing the age of what rocks. Rocks or fossils or artifacts. አለቶችን ወይም ቅሪተ አካሎችን ወይም አርቲፋክትስ የምንላቸው እነዚህ ቅርጻ ቅርጾችን ማለት ነው። እነዚህን ለማወቅ የምንጠቀምበት ሁለት አይነት መንገዶች አሉ። የመጀመሪያው ሪላቲቭ ኤጅ ዴቲንግ ነው። ሁለተኛው ደግሞ አብሶሉት ኤጅ ዴቲንግ ሜተድ ነው። እንግዲህ ሪላቲቭ ኤጅ ዴቲንግ ስንል ዲተርማይን ዘ ሪላቲቭ ሲኩዌንስ ኦፍ ዋት ፓስት ኢቨንትስ ኦር ፓስት ኦብጀክትስ ዊዛውት አክቹዋሊ ኖዊንግ ዜር አብሶሉት ኤጅ። እንግዲህ ትክክለኛ እድሜውን ሳይሆን የምናውቀው በስኩዌንስ ወይም በኦርደር እናስቀምጥና ወይም በስትራታ እየተቀመጠውን ያንን ገስ በማድረግ ነው ማለት ነው። ዘን ዩዝ ጂኦሎጂካል ኤቪደንስ ኤንድ ኮምፔር ዘ ኤጅ ኦፍ ዋት ፎሲልስ ኤንድ ሮክስ ባይ ዩዚንግ ዋት ቱ ክራይቴሪያስ። እነዚህ ለመጠቀም የመጀመሪያው ሉክ ኮንቴን ዩኒክ ፎሲልስ ኦር ሮክስ። እንግዲህ ለምሳሌ አሁን አንድ አለት ከተፈጠረ በኋላ ዘን የዚያ አለት የራሱ ቲክነስ አለው። ዘን ከዛ ሌላ አይነት በላዩ ላይ ሌላ አይነት ዩኒክ ፎሲል ወይም ሌላ ዩኒክ አለት ከተገኘ ስለዚህ የታችኛው ዘን ኦልደር ዛን ዘ አፐር ብለን የምንለይበት ነገር ነው ማለት ነው። ዘን ሌላኛው ደግሞ ሲ ላየርስ ኦፍ ዋት ሮክስ which one is younger and which one is older። ለምሳሌ አሁን እዚህ ጋር ይሄኛው አንድ ሮክ ነው። ዘን ከዚህ እስከዚህ ሌላ ስትራታ ነው። ከዚህ እስከዚህ ሌላ ስትራታ ነው። ከዚህ እስከዚህ ሌላ ስትራታ ነው። ዘን there are different types of layer of strata are there። ስለዚህ ይሄኛው እድሜው ኦልደር መሆኑ ያመለክታል። ይሄኛው ከዚህኛው ያንገር ነው። ይሄ ከዚህ ይሄ ያንገር ነው። ዘን ከላይ ያለው ደግሞ ከታችኛው ያንገር ነው። ዘን ይሄ ኦርደሩን ወይም ላየሩን በማስቀመጥ ሪላቲቭሊ ወይም በአንጻራዊ ይሄኛው ኦልደር ነው ይሄኛው ያንገር ነው እያልን ምንሰጥበት ወይም እድሜውን ሜጀር የምናደርግበት ሪላቲቭ ኤጅ ዴቲንግ ይባላል ነው። ይሄ እንግዲህ ወይም ስናጠቃለው ፕሌሲንግ ሮክስ ኤንድ ኢቨንትስ ኢን ዜር ፕሮፐር ስኩዌንስ ኦፍ ዋት ፎርሜሽን። እንግዲህ በተፈጠሩበት ስኩዌንስ ኦፍ ፎርሜሽን ወይም በተፈጠሩበት ቅደም ተከተል ስናስቀምጣቸው ይሄኛው ኦልደር ነው ይሄኛው ያንገር ነው ብለን ነው ማለት ነው። ስለዚህ ፑት ኢቨንትስ ኢን ኦርደር ካስቀመጥን በኋላ የምንለየው ነው። this relative age dating doesn't necessarily give an exact age። ትክክለኛ እድሜውን ግን መናገር አይቻልም ማለት ነው። then relative dating methods perhaps the most rudimentary or basics of these are associated with the basic investigation of what basing what stratigraphic method። እንግዲህ ይሄ ሪላቲቭ ዴቲንግ ሜቶድስን ወይም አንጻራዊ የሆነ የአለቶችን ወይም የቅሪተ አካሎችን ወይም የቅርጻ ቅርጾችን እድሜ የምንለካበት መንገዱ አንደኛው ምንድነው? ስትራቶግራፊክ ሜቶድ ነው። እንግዲህ ይሄ ስትራቶግራፊክ ሜቶድ ስንል it is a branch of geology concerned with the study of what rocks layers or strata and layering or stratification. It is
primarily used in the study of sedimentary and layered volcanic rocks እነዚህ ሴዲመንታሪ የምንላቸው አንዱ በአንዱ ላይ እየተነባበረ በሚሄድበት ሰዓት like for example ዛዲግራ ሳንድስቶን ሂንታሎ ላይምስቶን አፈር ሳንድስቶን የምንላቸው እንትኖች አሉ እነዚህ አሁን ሴዲመንታሪ ሮክስ ናቸው ስለዚህ እነዚያን በላየር ከተቀመጡ በኋላ እነዚህ ሶስት ላየሮች አሉ ስለዚህ የታች ላይ ያለው it is older ነው ማከለ ላይ ያለው ማከለኛ እድሜ ያለው ዘን ከላይ ያለው ደግሞ ያንገር ነው relatively ከሌሎች ጋር በማወዳደር ማለት ነው then structural geologist principles such as cross cutting relationship በመጠቀም so we can identify the age of the earth but this relative age dating does not necessarily give an exact or a precise age of what the rocks or fossils or artifacts እንግዲህ ሁለተኛው ደግሞ ምንድነው absolute age dating የምንለው ነው ይሄኛው እንግዲህ this method is also known as it is numerical method ወይም በትክክለኛ የዚህ አለት እድሜው ይሄን ታህል አመት ነው የዚህ ቅሪተ አካል እድሜው ይሄን ታህል ነው ለምሳሌ የሉሲ እድሜ ይሄን ታህል ነው ይሄን ታህል እድሜ አላት ወይም 3.6 3.8 ሚሊዮን አመት ሆኗታል የሚባለው ይሄ ምን መሰረት በማድረግ ነው absolute age dating method ነው እንግዲህ ይሄ absolute age dating method ደግሞ የሚሰራው ምንድነው ራዲዮ አክቲቭ ቴክኒኮችን በመጠቀም ወይም ራዲዮ አክቲቭ ፕሪንሲፕልን በመጠቀም ነው ስለሆነም this provides the precise age of what fossils artifacts or rocks in a year በይር ምን ገልጽበት ነው ይሄን ታህል አመት አለው ተብሎ የሚገለጽበት ከሆነ ምንድነው absolute age dating method እንለዋለን ማለት ነው በዚህ የተለያዩ ኮንሴፕቶች አሉ ራዲዮ አክቲቭ እንዴት ያንዳንዱ ፎሲል ወይም ያንዳንዱ ሮክ በዛው እንዴት እንደሚገኝና ያንዳንዱ ሮክ ደግሞ እየተፈርካከሰ ወይም ዲኬይ በሚያደርግበት ሰዓት በውስጡ በሚይዘው የካርበን መጠንና የተለያዩ ንጥረ ነገሮች መሰረት በማድረግ ሜጀር የምናደርገው ነው ማለት ነው ስለሆነ በዚህ ዚያቱ ሜጀር ራዲዮሜትሪክ ቴክኒክስ አር ዜር ካርቦን 14 ቴክኒክስ እና then potassium argon techniques ምንላቸው አሉ then ይሄኛው carbon 14 techniques ምንለው ምንድነው upon the organism's death እንግዲህ አንድ ኦርጋኒዝም በሚሞትበት ሰዓት then the carbon 14 begins to disintegrate at a known rate which known as its half life ምንለው then without no further replacement of what carbon from the atmospheric carbon dioxide and then carbon 14 has half life of what 5730 years ስለዚህ እንደዚህ carbon 14 ቴክኒክ እና ፖታንሺየም አርገን ቴክኒክ በመጠቀም የአንድን ሮክ ወይም የአንድን ፎሲል ወይም የአንድን አርቲፋክት ትክክለኛ እድሜውን በቁጥር የምንገልጽበት absolute age dating ይባላል ማለት ነው then ሌላኛው ወደ geological process and resultant landforms in Ethiopia and the Horn እንግዲህ የተለያዩ አይነት geological time scaleዎች አሉ ወይም የተለያዩ ኤራዎች አሉ then በዛ ውስጥ የተከሰቱ ክስተቶች በኢትዮጵያና በሆርን ኦፍ አፍሪካ ምን ክስተቶች ተከስተዋል እንግዲህ በአለም ላይ እንግዲህ በፕሪካምፕሪያን ምን እንደተፈጠረ ዘን በፓራዞይክ በሜሶዞይክ በሴኖዞይክ በአለም ላይ ምን እንደተፈጠረ መጀመሪያው ላይ ተናል ዘን አሁን ደግሞ እነዚህ በጂኦሎጂካል ታይም ስኬል ውስጥ የተለያዩ አይነት ኢቨንቶች ተከስተዋል በኢትዮጵያና ዘ ሆርን ኦፍ አፍሪካ የሚለው ማለት እንግዲህ በፕሪካምፕሪያን ኤራ ላይ የተከሰቱ ክስተቶች ምንድናቸው ነው እንግዲህ ፕሪካምፕሪያን ኤራ ምንለው ከ4.5 ቢሊዮን እስከ 600 ሚሊዮን ይርስ ያለው በሙሉ ፕሪካምፕሪያን ኤራ እንለዋለን therefore this is the oldest and the longest geological time scale ነው then it covers almost 88% of the earth's history እንግዲህ መሬት ከተፈጠረችበት ከ4.5 ቢሊዮን እስከ አዛሬዋ እስከ 2022 ወይም እስከ 2014 በኢትዮጵያ አቆጣጠር እንግዲህ 88% የሚሆነውን የመሬትን ታሪክ ወይም ሂስትሪ በፕሪካምፕሪያን ኤራ ውስጥ የከቨር የተደረገ ማለት ነው then due to its remoteness እንግዲህ በጣም ብዙ ርቀት ስላለው almost ብዙ ቢሊዮን አመት በፊት የተከሰተ ነገር ስለሆነ in time and absence of well preserved fossils our knowledge on the event is limited እንግዲህ በዚህ ከ600 ሚሊዮን እስከ 4.5 ቢሊዮን አመት ምን አይነት ፍጥረቶች እንደተፈጠረ ብዙ ዕውቀቱ የለንም ምክንያቱም ደግሞ በጣም ሪሞት ወይም በጣም ሩቅ ስለሆነ ማለት ነው then በኢትዮጵያ the major geological events of the precambrian era was there are two major geological events was takes place then የመጀመሪያው ምንድነው ኦሮጆኖሲስ ወይም it is mountains buildings የተለያዩ አሁን የምናያቸው በተለያዩ አካባቢዎች የሚታዩ ማውንቴኖች ወይም ተራራዎች የተፈጠሩት በምንድነው በፕሪካምፕሪያን ኤራ ነው ማለት ነው ስለዚህ
ኦሮጂኒስ ወይም ኢንተንሲቭ ፎልዲንግ በመኖሩ ወይም የመሬት መታጠፍ በመኖሩ የተለያዩ ማውንቴንስ ወይም ትላልቅ ማውንቴኖች እንዲፈጠሩ ተደርጓል ማለት ነው። ዘንድ ሌላኛው ኢንትሩሲቭ ኢግነስ ሮክ የምንለው ይህ እንግዲህ ኢግነስ ሮክ የሚፈጠርበት እንግዲህ ማግማ ወደ መሬት ከመሬት ከወጣና መሬት ሳይወጣ የሚፈጠሩ የተለያዩ አለቶች አሉ ወይም ኢግነስ እንትኖች አሉ ኢግነስ ሮኮች አሉ። ስለዚህ ኢንትሩሲቭ ኢግነስ አክቲቪቲስ which resulted the formation of what huge mountain range was there። ስለዚህ ይሄ ኢንትሩሲቭ ኢግነስ ሮክ በመኖሩ የተለያዩ አይነት ማውንቴንስ ቢልዲንግ እንዲኖር አድርጓል ማለት ነው። ሌላኛው ኦልደስት ሮክስ ኦፍ what the earth ወይም ቤዝመንት ኮምፕሌክስ ሮክስ እንግዲህ እያንዳንዱ አሁን መሬት ላይ ያሉ ቤዝመንቱ ወይም ከስር የመጀመሪያው አለቱ በፕሪካምፕራን ኢራ የተፈጠረ ነው። ዘን this is known as old crystalline rocks or metallic mineral እንላቸዋለን። እነዚህ የተፈጠሩት በምንድነው በፕሪካምፕሪያን ኢራ ነው ማለት ነው። ዘን ፕሪካምፕሪያን ኢራስ አር ኦቨርላይድ ባይ ሪሰንት ሮክ ፎርሜሽን እንግዲህ በፕሪካምፕሪያን ኢራ በአብዛኛው ኦቨርላይድ ወይም በሪሰንት ሮክ ፎርሜሽኖች ከቨር ተደርጓል ማለት ነው። ማለትም በሜሶዞይክ ኢራ ላይ በተፈጠሩ እነዚህ በሴድመንታሪ ሮኮች ዘን በፕሪካምፕሪያን የተፈጠሩ በአብዛኛው ኦቨርላይድ ሆኗል ወይም ተሸፍኗል ማለት ነው። however a surface rocks covering 25% of the land mass of the country they are found exposed in the following areas እንግዲህ ነገር ግን 25% የሚሆኑ በኢትዮጵያ ውስጥ ያሉ እነዚህ ማውንቴኖች በፕሪካምፕሪያን ኢራ የነበሩ ናቸው። ለምሳሌ በዌስተርን ፓርት ኦፍ አወር ካንትሪ ኢትዮጵያ ላይ ጋምቤላ፣ ቤንሻንጉል ጉሙዝ፣ ዘን ዌስት ጎጃም፣ ዌስት ወለጋ፣ ኢሉባቡር ኤንድ አባይ ጎርጅ ዘን ይሄ በፕሪካምፕሪያን ኢራ የተፈጠሩ ናቸው ማለት ነው። ኢን ሳውዘርን ፓርት ላይ ጉጂ፣ ሳውዘርን ኦሞ ኤንድ ፓርትስ ኦፍ ሳውዘርን ባሌ ኤንድ ቦረና then in eastern part of our country Ethiopia especially in eastern ሀረርጌ በአብዛኛው በፕሪካምፕሪያን ሪዛልት ናቸው ማለት ነው። እነዚህ የሚታዩት ተራራዎች ወይም ማውንቴንስ በአብዛኛው በፕሪካምፕሪያን ኢራ የተፈጠሩ ናቸው ማለት ነው። እንግዲህ እዚህ ጋር በማፕ ማየት እንችላለን። ለምሳሌ for example this precambrian crystalline rocks is there, then Mesozoic sedimentaries are there, then tertiary and younger sediments especially in Cenozoic era. So there is a different in terms of what the spatio-temporal distribution of what rock formations are there from the Precambrian era to the Cenozoic era. Then the second type of what era is known as it is Paleozoic era. Then it is covers from 600 to 225 million years. እንግዲህ ይሄኛው almost 375 million years interval አለው ማለት ነው። then there are two major geological activities are there in this Paleozoic era። እነዚህ ፓላዞይክን ከፕሪካምፕሪያን ኢራ የሚለየው ያኛው ማውንቴንስ ቢልዲንግስ ኦር ኦሮጂኖሲስ ፕሮሰስ ነው። ዘን በፓላዞይክ ኢራ ላይ ደግሞ ምንድነው ሁለት ክስተቶች ተከስተዋል። እነሱም የኢሮዥን እና ፔናፕሊኔሽን የተከሰተበት ነው ማለት ነው። ዘን ይሄ ምንድነው ዲኑዴሽን ወይም ኢሮዥን እንለዋለን። ዘን ፕሮሰስ ኦፍ ዲግራዴሽን ክራምፕድ ማውንቴንስ ቼንስ ዋዝ ቴክስ ፕሌስ ዱሪንግ ዘ ፓላዞይክ ኢራ። እንግዲህ ፕሪካምፕሪያን ላይ የተፈጠሩ ማውንቴኖች በፓላዞይክ ኢራ ላይ ምን ሆኑ ማለት ነው? ኢሮዥን ተከሰተባቸው ማለት ነው። ኢሮዥን ተፈጠረ ማለት ነው። then the giant mountains that were formed by the Precambrian origin were subject to intense and prolonged denudation or erosion። እንግዲህ በጣም ረጅም እድሜ በዚህ በ375 ሚሊዮን ዓመት ውስጥ እንግዲህ የተለያዩ አይነት ዲግራዴሽን ወይም ኢሮዥን ተፈጥሮበታል። እነዛ ፕሪካምፕሪያን የተፈጠሩ ማውንቴን ወደ ተለያየ ተፈጠረ ማለት ነው። ወደ ተለያየ ላንድ ፎርም ተቀየረ ማለት ነው። ዘንድ ይሄ በአብዛኛው ምንድነው ኤክስተርናል ፕሮሰስ was takes place like erosion, it is external process ያ። ዘንድ ሁለተኛው ደግሞ ምንድነው ፔናፕሊኔሽን ያ። ይሄ ፔናፕሊኔሽን ምንለው ደግሞ ምንድነው የተፈጠሩት ማውንቴንስ ኢሮዥን በሚኖርበት ሰዓት ዘንድ እዚያ ጋር የሚቀሩት ምን ይፈጠራል ማለት ነው? ፍላት ፕሌን እንዲፈጠር ያደርጋል። ወይም ሌላ ቦታ ላይ ሄዶ ዲፖዚት ካደረገ በኋላ ሌላ አይነት የመሬት ገጽታ ይፈጠራል ማለት ነው። then at the end the once huge or big mountains ranges were reduced to a penaplaned surface resulting in the formation of the flat plateau and plains represent the present day relief structure of Ethiopia። እንግዲህ አሁን እነዚህ የምናያቸው ፕላቶ መልክዓ ምድሮች ወይም ፍላት ፕላቶዎች ወይም ፍላት ፕሌን ኤሪያዎቹ it is the result of what the Paleozoic era ናቸው ማለት ነው። then sediments of young mountains were transported southward to form
continental deposit in Africa and eastward marine deposit in India ocean እንግዲህ እነዚህ ኢሮዥኑ በሚከሰትበት ሰዓት ሴዲመንቴሽን ሙቭመንት ኦፍ ሴዲመንቴሽን was there እንግዲህ ይሄ ሴዲመንቴሽኑ ወደ የት ሄደ ማለት ነው ወደ ሳውዝ ዋርድ ሄደ እና ወደ ታች ወደ አፍሪካ ወደ ኮንቲኔንቱ ማለት ነው ዘን ወደ ሳውዝ ወደ ኢስት ዋርድ ደግሞ ሄደ ማለትም ወደ ኢንዲያን ኦሽን ሄደ ማለት ነው then in Ethiopia rock belongs to this era are rare due to denudation እንግዲህ ዲኖዴሽን በአብዛኛው የተከሰተበት ስለሆነ ሮክ ቢልዲንግስ ወይም ሮክ ፎርሜሽን መኖሩ አለመኖሩ በትክክለኛ ለመለየት ያስቸግራል ማለት ነው then in Ethiopia rocks belongs to this era are rare due to denudation በጣም ሬር ነው ምክንያቱም ደግሞ በአብዛኛው ዲኖዴሽን ስለነበር ማለት ነው then geologists believe that this era left a gap in rock formation ስለሆነ ከፕሪካምፕሪያን ሮክ ፎርሜሽን ወይም ማውንቴን ቢልዲንግስ ወደ ፓላዞይክ በምንመጣበት ሰዓት then there is a gap was there for the formation of what rocks due to the existence of what denudation or erosional and penaplanation activities are then the third types of what era is Mesozoic era እንግዲህ ይሄ Mesozoic era ምንለው ደግሞ ከ225 ከ70 ሚሊዮን ዓመት ገዳማ ያለው ማለት ነው ኦልሞስት 155 ሚሊዮን ልዩነት አለው ወይም ሬንጅ አለው ማለት ነው then this area was characterized by internal processes followed external activities እንግዲህ external activity የምንላቸው እነዚህ denudation and penaplanation was takes place during the Paleozoic era but in the Mesozoic era then there is internal processes takes place like eprogenesis the major geological event which takes place in the Mesozoic era was eprogenesis meaning that it is the alternative slow sinking and rising of what the land then this eprogenesis it is an adverse impact on the formation of what different rocks in our country Ethiopia ስለዚህ eprogenesis ምንለው ምንድነው it is upward and downward movement of what the earth surface እንግዲህ በዚህ ምክንያት then internal processes are takes place in this Mesozoic era እንግዲህ አሁን ዘን ዘ ሆርን ኦፍ አፍሪካ ምንላቸው እንግዲህ ኤርትራ ጅቡቲ ዘን ሶማሊያ ኤንድ ኢትዮጵያ ናቸው ዘ ሆርን ኦፍ አፍሪካ ምንለው እንግዲህ በዚህ በሜሶዞይክ ኢራ ላይ እንግዲህ የተለያዩ አይነት ሮክ ፎርሜሽን ተፈጥሯል ማለት ነው because there was an internal process was there እንግዲህ በዚህ በሜሶዞይክ ኢራ ሶስት ፓርቶች አሉት ወይም ሶስት ፔሪዮዶች አሉት ማለት ነው ትራሺክ ጁራሺክ እና ክራቲሺየስ ፔሪዮድ የሚባሉ አሉ ማለት ነው እንግዲህ የመጀመሪያው ምንድነው እንግዲህ እዚህ ትራሺክ ፔሪዮድ ምንለው ማለት ነው እዚህ ትራሺክ ፔሪዮድ ምንለው ከ250 ሚሊዮን አካባቢ ነው የጀመረው እስከ 242 ያለው ማለት ነው ዘን ጁራሺክ ምንለው ደግሞ ከ142 እስከ 70 ያለው ማለት ነው ዘን ከ70 ወደዚህ ያለው እንግዲህ ሌላ ሴኖዞይክ ኢራ ነው ማለት ነው ስለዚህ እዚህ ትራሺክ ፔሪዮድ ላይ ምን አይነት ክስተቶች ተከስተዋል ነው አሁን እዚህ ጋር ማየት ያለብን so during the Mesozoic era of the Triassic period then this is marked the sink of what the land from the southeast to the northeast I mean the northwest እንግዲህ ምንድነው ይሄኛው በትራሺክ ፔሪዮድ ሰዓት መሬት እንግዲህ ከሳውዝ ኢስት ወደ ኖርዝ ኢስት ምን አደረገች ማለት ነው ሲንክ አደረገች ወይም ቲልት አደረገች ማለት ነው ስለዚህ ሳውዝ ኢስቱ ወደ ኦልሞስት ወደ ስሎፒ ኤሪያ ነው ማለት ነው ኖርዝ ዌስቱ ደግሞ ኦልሞስት ወደ ጀንትል ስሎፕ ይሆናል ማለት ነው ስለዚህ ውሃው ከኢንዲያን ኦሽን ወይም ከአረቢያን ፔኒንሱላ ወደ ኖርዝ ዌስተርን ፓርት እንዲንቀሳቀስ በር ይከፍታል ማለት ነው then this followed by transgression of the sea from the south east or Indian Ocean እንግዲህ በፊት ዲፖዚሽን ነበረ ወደ አፍሪካ እና ወደ ኢንዲያን ኦሽን ዲፖዚት ነበረ due to the existence of denudation and penaplanation ግን due to the existence of transgression of the sea or the ocean then the ocean is moving from the southeast to the northwest direction or from the Indian Ocean to the northwest direction move እንዲያደርግ አደረገ ማለት ነው then as the land sank slowly the sea invaded it started from the Somalia and Ogaden and slowly spreading to the northwestern part እንግዲህ በቀላሉ ከኢንዲያን ኦሽን ወደ ሶማሊያ እና ኦጋዴን ሪጅን ሙቭ አደረገ ዘን ኢንቬድ አደረገ ማለት ነው ዘን ከዛ ወደ ኖርዝ ዌስት እየተስፋፋ ሄደ ማለት ነው ዘን
ይሄም እንግዲህ ከሳውዝ ኢስት ወደ ኖርዝ ዌስት ውሃው ወይም ይሄ በሚንቀሳቀስበት ሰዓት ምን እያስቀመጠ ሄደ ማለት ነው? ሴድመንትን እያስቀመጠ ይሄዳል። ዘን ዚስ ዘ ትራንስግሬሽን ኦፍ ዋት ዘ ኦሽን ኦር ዘ ሲ ፍሮም ዘ ሳውዝ ኤስት ቱ ዘ ኖርዝ ዌስት ሃዝ ሪዛልት ኢን ዘ ዲፖዚሽን ዋት ዘ ፈርስት ሴድመንታሪ ሮክ ኢን ኢትዮጵያ which is known as Adigrat sandstone or lower sandstone ምንለው ተፈጠረ ማለት ነው። then this Adigrat sandstone is what it is older and thicker in the southeast and progressively decreasing in the age and thickness in the northwest ምክንያቱም ይሄኛው Adigrat sandstone እንግዲህ ከሳውዝ ኢስት ወደ ኖርዝ ኢስት ውሃው በሚንቀሳቀስበት ሰዓት ዲፖዚት እየተደረገ ነው። ስለዚህ የመጀመሪያው ዲፖዚሽን የተካሄደው በሳውዝ ኢስተር ላይ ነው ማለት ነው። ስለዚህ ሳውዝ ኢስተሩ ምንድነው? ኢት ኢዝ ኦልደር ነው በእድሜው ማለት ነው። ዘን በእንትኑ ደግሞ ኢት ኢዝ ቲከር ነው። ስለዚህ ዘ Adigrat sandstone was it is older and thicker in the south east than the north west direction። ስለዚህ በእነዚህ በትራሺክ ፔሪድ then what are the major events was takes place then Adigrat sandstone was exist or takes place or developed. How this Adigrat sandstone was developed due to the transgression of what rivers or I mean the sea or the ocean from the southeast to the northwest. One meaning that when the ocean is moving from the southeast to the northwest direction, then that movement have resulted for the deposition of what sediments. Yeah. Then that sedimentary rocks was it is known as Adigrat sandstone or lower sandstone. Yeah. The other one is Triassic period. Yeah. Then I mean Jurassic period. Yeah. Then this is what this is the second period of what the Mesozoic era. Then in this case, then the continuing sinking of the land and subsequent sea deeping was takes place here. So still the movement of what the ocean was not reached to the northwest direction. So there is a subsequent movement and deeping of what the land was takes place here. This was followed by the deposition of the second type of what sedimentary layer called Hintalo limestone or Antalo limestone here. Then the third one is Cretaceous period of what Mesozoic era. Then in this, then what what types of what events was takes place, then it was characterized by it is a marked the rising of what the land from the northwest to the southeast. You see, then the previous one or from the Triassic period, then there was the movement of what the ocean or the sea from southeast to the northwest direction. Yeah. But in the Cretaceous period, then it is marked by the filling of what the land or the rising of what the land in the northwest. Therefore, then this rising of what the land in the northwest have resulted for the regression of what the sea to the southeast direction or to the original base or to the Arabian Peninsulan lands. Yeah. Therefore, this is followed by the regression of the sea to its original position on Indian Ocean. ማለት ይሄ ምንድነው? መጀመሪያ ላይ በትራሺክ ፔሪድ ላይ ከሳውዝ ኤስት ወደ ኖርዝ ዌስት በሚንቀሳቀስበት ሰዓት ዘን በመሃል ላይ Adigrat sandstone ተፈጠረ። ዘን ከኖርዝ ዌስት ከመድረሱ በፊት እነዚህ ሂንታሎ ላይምስቶን ወይም ሴድመንታሪ ላየሮቹ ሰከንድ ታይፕ ኦፍ ላየር ዲፖዚት ተደረገ። ስለዚህ ይህ ሰከንድ ላየሩ ወይም ሂንታሎ ላይምስቶን ዲቨሎፕ ሲደረግ ኖርዝ ዌስት ላይ እንግዲህ መሬቱ ራይዝ አደረገ ማለት ነው። ስለዚህ ራይዝ ሲያደርግ ውሃው ተመልሶ እንዲመጣ ወደ ሳውዝ ኢስት ዳይሬክሽን ወይም ወደ ኦሪጂናል ፖዚሽኑ ወደ ኢንዲያን ኦሽን እንዲመጣ አደረገው ማለት ነው። በዚህ በሚመለስበት ሰዓት ዘን ኢን ሪተርን the retreating of the sea ወይም ሲመለስ ማለት ነው causing deposition of the third main types of what sedimentary rock which is known as upper sandstone የምንለው ተፈጠረ ማለት ነው። For example, you see this one, then this is Adigrat sandstone, this is Hintalo limestone, and this is upper sandstone. ስለዚህ ውሃው ወደ ኖርዝ ዌስት በሚንቀሳቀስበት ሰዓትና ከኖርዝ ዌስት ተመልሶ በሚሄድበት ሰዓት ሌላ ዲፖዚት እያደረገ ማለት ነው፣ ወይም ዲካንቴሽን ተቀመጠ ማለት ነው። ስለዚህ ይሄ which is have resulted for the existence of what the new sedimentary rock which is known as sedimentary ሮክስ ኦር አፐር ሳንድስቶን የምንለው ተፈጠረ ማለት ነው። ስለዚህ በዚህ በሜሶዞይክ ኢራ ሰዓት በትራሺክ በጁራሲክ እና በክራታሺክ ፔሪድ
Then Adigra sandstone was formed in the Triassic period. Then Hintalo limestone is formed in the Jurassic period. Then upper sandstone was formed in the Cretaceous period. Therefore, sedimentary rocks was the major events which takes place in the Mesozoic era የሚለውን ማየት እንችላለን ማለት ነው። ሌላኛው ሴኖዞይክ ኢራ ኤንድ ጂኦሎጂካል ፕሮሰስ እንግዲህ ሴኖዞይክ ኢራ የምንለው ከ70 ሚሊዮን ወደዚህ እስከ አሁን ያለው ማለት ነው። ዘን ሴኖዞይክ ኢራ is the most recent geological event. Then tectonic and volcanic activities that took place in this era እንግዲህ ቴክቶኒክ አክቲቪቲዎች እና እነዚህ ቮልካኒክ አክቲቪቲዎች በአብዛኛው የተከሰቱበት ነው ማለት ነው። ይሄ ሴኖዞይክ ኢራ ለምሳሌ አሁን በአሁኑ ሰዓት የተለያዩ ክስተቶች የመሬት መንቀጥቀጥ፣ እሳተ ገሞራ ወይም ቮልካኒክ ኢራፕሽን የምንላቸው በአሁኑ ሰዓት በጣም የሚከሰቱበት ነው። ስለዚህ ሴኖዞይክ ኢራ ላይ ቴክቶኒክ ፎርስ እና ቮልካኒክ አክቲቪቲዎች በአብዛኛው የሚከሰቱበት ነው ወይም የተከሰቱበት ነው። Then current topography of Ethiopia largely emerged during the Cenozoic era, especially due to the geological process of tertiary period. Then በሴኖዞይክ ኢራ እንግዲህ ምን አይነት ክስተቶች ናቸው በአብዛኛው የተከሰቱት? የመጀመሪያው uplifting of the Arabo Ethiopian landmass and outpouring of the huge quantity of lava እንግዲህ በጣም huge landmass ላቫ ወይም የእሳተ ገሞራዎች የተፈጠሩበት ነው ማለት ነው። ለምሳሌ በሪፍት ቫሊ አካባቢ ስንሄድ፣ በአፋር ሪጅን አካባቢ ስንሄድ የተለያዩ አይነት outpouring of huge quantity of lava is takes place. Then the formation was great rift valley እንግዲህ የታላቁ ምስራቅ አፍሪካ ስምጥ ሸለቆ የተፈጠረበት ማለት ነው። ግሬት ሪፍት ቫሊ ማለት ነው ታላቁ ምስራቅ አፍሪካ ስምጥ ሸለቆ የምንለው የተፈጠረበት ነው። ዘን ሌላኛው ኳተርናሪ ቮልካኒክ ኢራፕሽንስ ኤንድ ዲፖዚሽን ቮልካኒክ ኢራፕሽን አለ፣ ዘን ዲፖዚሽን እየተከሰቱበት ነው ማለት ነው። ስለዚህ እነዚህ ሜጀር ጂኦሎጂካል ኢቨንቶች ወይም አክቲቪቲዎች ናቸው በሴኖዞይክ ኢራ ጊዜ የተከሰቱ ክስተቶች ማለት ነው። ለምሳሌ there are two periods of Cenozoic era ብለናል። ዘን ቴርሻሪ ፔሪድ አለ፣ ዘን ኳተርናሪ ፔሪድ አለ። ዘን በቴርሻሪ ፔሪድ ላይ እንግዲህ ላቫ ፍሎስ ወይም ቮልካኒክ ኤንድ ማውንቴንስ አፕሊፍቲንግ የተከሰቱበት ማለት ነው። ዘን አፕሊፍቲንግ ኦፍ ዘ አረቢያን ኢትዮጵያን ላንድማስ ኤንድ አውትስፕሪንግ ኦፍ ላቫ ፍለድ እንግዲህ በአሁን ሰዓት በተለያየ በአፋር ሪጅን አካባቢ የተለያየ ላቫ ፍለድ ወይም ላቫ የእሳተ ገሞራ እንደ ጎርፍ የሚሄድበት የሚከሰት ኢቨን እስካሁን ዛሬም ድረስ የሚፈጠር ነው ማለት ነው። ሌላኛው በተርሻሪ ፔሪድ ዘን ሪፍት ቫሊ ዋዝ ፎርምድ ይሄ ምስራቅ አፍሪካ ስምጥ ሸለቆ የምንለው ማለት ነው። this was formed then how this is formed then due to the existence of plate tectonics the movement of the crust in opposite direction produced tensional force that cause parallel fraction or faults are known as rift valley እንግዲህ opposite direction መሬት በተለያየ አቅጣጫ በምትሄድበት ሰዓት መሀል ላይ ያለው ሲንክ ያደርጋል ማለት ነው። በዚህ ምክንያት ቴንሽናል ፎርስ አር ዜር ዘን which have resulted for the existence of this rift valley ወይም ስምጥ ሸለቆ የምንለው ማለት ነው። እንግዲህ በስምጥ ሸለቆ ውስጥ እንግዲህ አፋር ትሪያንግል የምንለው አለ፣ ዘን ኮንቨርሲንግ የምንለው አለ። ዘን ዋይደስት ፓርት ኦፍ ዘ ሪፍት ቫሊ እንግዲህ ከሪፍት ቫሊ ውስጥ ዋይደስት ፓርት የምንለው ለምሳሌ አሁን እዚህ ጋር ፉነር ሼፕ እንለዋለን ወይም ይሄ የዘይት መቅጃው አቀዋለች አይደለ? ልክ እንደዚህ አይነት ቅርጽ ያለው the widest parts of the rift valley is what it is known as it is Afar triangle. then ኮቫርሲንግ የምንለው ደግሞ it is lies about 125 meters below sea level ከባህር ወለል በታች 125 ሜትር የሚገኝ ማለት እንግዲህ በጣም ሎው ግራውንድ ነው ማለት ነው። ስለዚህ ያ በጣም ሆት የሆነ ወይም በጣም ሙቀት ያለበት ቦታ ማለት ነው። ስለዚህ እነዚህ አፋር ትሪያንግል እና ኮቫርሲንግ የምንላቸው it is one part of what the rift valley ናቸው ማለት ነው። ዘን እንግዲህ ስፓሻል ኤክስቴንት ኦፍ the rift valley እንግዲህ the Ethiopian rift valley is a part of what the great east African rift valley የታላቁ የኢትዮጵያ ስምጥ ሸለቆ እንግዲህ ለታላቁ የምስራቅ አፍሪካ ስምጥ ሸለቆ አንዱ አካል ነው። and they are the most unstable part of the country እንግዲህ unstable ወይም መረጋጋት የሌለበት ማለት ነው። በጣም ቮልካኒክ ኢራፕሽን የሚከሰትበት የመሬት መንቀጥቀጥ የሚከሰትባቸው ማለት ነው። ዘን ኒውመስ ሆት ስፕሪንግ ያለባቸው ማለት ነው። ዘን ቮልካኒክ አክቲቪቲ የሚከሰትባቸው ናቸው እነዚህ። ስለሆነም ይሄ ምስራቅ አፍሪካ የኢትዮጵያ ምስራቅ ሪፍት ቫሊ እና የታላቁ ምስራቅ አፍሪካ ስምጥ ሸለቆ አንስቴብል ላንድ እንላቸዋለን ማለት ነው። then from it starts from ፓሌስታይን ጆርዳን up to ማላዊ ሞዛምቢክ ይደርሳል። ጠቅላላ 7200 ኪሎ ሜትር ከቨር ያደርጋል ነው እንግዲህ 5600 በአፍሪካ ውስጥ ከቨር ያደርጋል። ዘን 1700 ደግሞ በኢትዮጵያና በኤርትራ ውስጥ ከቨር ያደርጋል ማለት ነው። ማለትም ከኤርትራ ጀምሮ እስከ
ደቡብ ክልል እስከ መጨረሻ አካባቢ ስለሚደርስ ማለት ነው። ስለዚህ በአብዛኛው እነዚህ አፋር ክልል ላይክ ሐዋሳ፣ ዲላ፣ አርባ ምንጭን አድርጎ ወደታች ይሄዳል። ስለዚህ እነዚህ አሁን እዚህ አካባቢ የምናያቸው ሆት ስፕሪንግ የሚገኝባቸው ናቸው። ዘን ቮልካኒክ አክቲቪቲ የሚገኝባቸው ናቸው። የመሬት መንቀጥቀጥ በተደጋጋሚ የሚከሰትባቸው ቦታዎች ናቸው። therefore these rift valley regions are it is characterized by unstable parts yeah ዘን በኳተርናሪ ፔሪድ የምንለው ደግሞ ወይም ኳተርናሪ በሁለተኛው ኳተርናሪ ፔሪድ then quaternary volcanic eruptions and depositions was takes place yeah then there are recent volcanic activities that took place after the formation of the rift valley እንግዲህ after the formation of the rift valley there are different types of what volcanic activities that takes place yeah for example you see the location of what quaternary maps in different parts of what the world yeah ለምሳሌ እዚህ ጋር at the boundary of what each continent then there is a probability of what the existence of what different volcanic activities are there. For example, in our country Ethiopia also then this was it is takes place and the ways of what the Rift Valley yeah, the Rift Valley. Therefore this quaternary periods was it is characterized by the existence of what volcanic eruptions and depositions was there. Yeah. Then this occurrence in the Paleistocene epoch yeah. Then it occurs in the formation of what renewed or rifting, faulting and more volcanisms are takes place at this area. So እዚህ ጋር የምናያቸው ፒክቸሮች በሙሉ በኳተርናሊ ፔሪድ የተፈጠሩ ናቸው። በአብዛኛው የእሳተ ገሞራ የተፈጠሩበት ነው። then basic volcanic features of what the Eden serial includes እንግዲህ ኤደን ሲሪያል የምንላቸው እንግዲህ እዚህ ከፓሌስታይን ጀምሮ ያለው ማለት ነው። the numerous and freshly preserved volcanic cones, many of which have explosive craters are was takes place here. Some are active volcanoes are still they are existing in our country Ethiopia, like for example Afrera or Ertale in active volcanoes are takes place in our country Ethiopia. Volcanic hills and mountains, some of these are semi-dormant ይሆናሉ። Fantale, for example, Bosti, Gudara near Adama, then these are what? Volcanic hills and mountains, some of which are semi-dormant. But semi-dormant ማለት they have the potentiality for the existence of what? Volcanic activities. ወይም ለመፈንዳት የተዘጋጀ ማለት ነው። Then extensive lava fields and lava sheets are very recent. Then anyway, then this in this quaternary period, then there is the existence of what different types of what thermal springs are takes place. Yeah. Then this quaternary deposition የምንለው እንግዲህ during the quaternary period of what Cenozoic era, then Earth experienced a marked climate change. Yeah. Warm and dry periods were alternatively with color and wet periods are takes place at the current time. Yeah. Yes, we know that. Then at the current time there is a huge climate changes are there. Yeah. Then the last ice age in the middle and high altitude areas and time of what the pluvial rains in Africa is takes place. Yeah. Quaternary deposition. Then there is a high precipitation was takes place especially in the highlands part of what our country Ethiopia and the Horn. Then which have it is known as the pluvial rains. Which have resulted for a devastating impact on different aspects. Yeah. Then the heavy pluvial rains eroded the Ethiopian plateau and the eroded materials were deposited in the Rift Valley lakes. እንግዲህ pluvial rains የምንለው ለብዙ አመታት በጣም ከፍተኛ የሆነ ዝናብ የዘነበበትና በመጠንም በጣም ከፍተኛ የሆነ ዝናብ የዘነበ ስለሆነ ይሄ እነዚህ ማውንቴኖችን ወይም ከተለያዩ ፕላቶዎች ሮድድ የሚደረገውን ዘን ወደ የት እንትናለው ማለት ነው ወደ ሪፍት ቫሊ ዲፖዚት እንዲሆን አደረገው ማለት ነው። እንግዲህ ይሄ ሪፍት ቫሊ በተርሻሪ ፔሪድ ነበር የተፈጠረው። ዘን በኳተርናሪ ፔሪድ ላይ ደግሞ ዲፖዚሽን አለ በመኖሩ ክላይሜት ቼንጅ በመኖሩ ዲፖዚሽናል አክቲቪቲስ was takes place then which results for the deposition of what sediments in and around the Rift Valley lakes or the Rift Valley regions. Yeah. Then the excessive rain resulted in an excessive surface flow, which have resulted for carrying a lot of water and sediments in the Rift Valley. Yeah. ስለዚህ በኳተርናሪ ፔሪድ ላይ በተርሻሪ ፔሪድ ላይ ሪፍት ቫሊ ከተፈጠረ በኋላ due to the existence of what heavy rainfalls which is known as pluvial rains or high precipitation was there then which have a result for the sedimentation of what sediments on the Rift Valley lakes. Yeah.
Then lakes and marsh areas becomes numerous and deep. Yeah? The many were enlarged and covered much area and even merged together. ስለዚህ በዚህ ምክንያት አንዳንዱ ፊል ከተደረገ በኋላ ከሞሉ በኋላ ዘንድ ሌብል ላንድ ሆኑ ዘንድ አንዳንዶቹ ደግሞ እነዚህ ሌኮች በአንድ ላይ እየተገጣጠሙ ማለት ነው። ስለዚህ ዘን after the pluvial rains the earth's climate becomes warmer and drier. ይሄ እንግዲህ pluvial rain የምንለው ወይም በጣም ከፍተኛ ማዕበል በመሬት ላይ ተከስቶ የማየው የዝናብ መጠን የተከሰተበት ነው። ዘንድ ያ በጣም ቀዝቃዛ ኮል ኤንድ በጣም ዌት ወይም ሞይስት ነበረ። ዘንድ ከዛ ከፕሉቪያል ሬን በኋላ ደግሞ ኢትዮጵያ እና የሆርን ኦፍ አፍሪካ ዘንድ ክላይሜቱ ምን ሆነ ዋርም ኤንድ ድራየር እየሆነ ሄደ ማለት ነው። thus it increases the rate of what evaporation that diminishing the size of the lakes. እንግዲህ ከዛ በኋላ እንግዲህ በጣም ሙቀቱ እየጨመረ ሲሄድ እነዚያ ሳይዛቸው እንዲቀንስ አደረገ። ኢቫፖሬሽን በመኖሩ እነዚያ የተፈጠሩ ሌኮች በተርሻሪ ፔሪድ ላይ የተፈጠሩ ሌኮች ምን ሆኑ? አንዳንዶቹ ሴድመንት በሞላቸው ዘና ሌሎቹ ደግሞ በኢቫፖሬሽን ደረቃማ ሆኑ ማለት ነው። ምክንያቱም there is existence of what dry and warm climate conditions was there. እንግዲህ በዚህ የተፈጠሩ በኳተርናሪ ፔሪዶች እንግዲህ የተፈጠሩ እነዚህ ናቸው። ሌላኛው ሮክስ ኤንድ ሚነራልስ ሪሶርስ ኦፍ ዋት ኢትዮጵያ እንግዲህ ዘ ኦክራንስ ኦፍ ዋት ሜታሊክ ሚነራልስ ኢን ኢትዮጵያ ኢዝ አሶሲየትድ ዊዝ ዘ ፕሪካምፐራን ኢራ። እንግዲህ በፕሪካምፐራን ኢራ ነው የመጀመሪያው ሮክ የተፈጠረ ብለናል። እንግዲህ ዘን በፓላዞይክ ኢራ ደግሞ ዘን እነዚያ የተፈጠሩ ሮኮች ዘን ዜር ዋዝ ዘ ኤግዚስተንስ ኦፍ ዋት ዲኖዴሽን ኤንድ ፔናፕሊኔሽን ዋዝ ዜር ሶ ዜርፎር ዜር ዋዝ left the gaps for the formation of what rocks from the pre-Cambrian era to the Paleozoic era due to the existence of what erosional activity ብለናል መጀመሪያ ላይ። ስለዚህ የምናያቸው ሮኮች እንግዲህ በአብዛኛው ከፕሪካምፕሪያን ኢራ ጀምሮ የተፈጠሩ ናቸው ማለት ነው። then the exploitation and search for minerals deposition in Ethiopia has been taking place for the past 200 years. So such has been case of global production and utilization which has become part of Ethiopian history, tradition and folklore. ስለዚህ ይሄ እንግዲህ በኢትዮጵያ ደረጃ እነዚህን ሪሶርሶችን ወይም ሚነራል ሪሶርሶችን እንግዲህ ኤክስፕሎይት ማድረግ ከተጀመረ ብዙ ዓመታት ተቆጥሯል ማለት ነው። then the mining and working of iron for the manufacture of tools, utensils and weapons and the use of what salts and salt bar, all these indicate to a fairly long mining traditions are there. እንግዲህ በማይኒንግ ብዙ ልምዶች አሉ። ትራዲሽን እንደ ካልቸር እንደ ባህል አድርገን የምንጠቀምበት ነው። በተለያየ ለምሳሌ በተለያየ ቦታ ስንሄድ በባህላዊ መንገድ ወርቅን እያነጠሩ ወደ ገበያ የሚያቀርቡ አሉ። የተለያዩ እንትኖች አሉ ማለት ነው። then however the present minerals production from Ethiopian has been negligible by world standards due to the low utilization of the technology, and we are using about traditions. Minings are exploited with tradition, not with scientifically or by using what the instrument. ስላዳመጣችሁኝ አመሰግናለሁ። እንግዲህ ተከታታይ የሆኑ ፕሮግራሞችም ወይም ፕሬዘንቴሽኖች እንዲደርሷችሁ ይህን አብሰራ ስቱዲዮ የሚለውን ሳብስክራይብ በማድረግ ቤተሰብ እንዲሆኑ እንጋብዘዎታለን። ለወደፊቱ በቅርቡ ቻፕተር 3 ይዘን እንቀርባለን። ሰላም ሁኑ። አመሰግናለሁ። በድጋሚ አብነህ ጥላሁን ነኝ ከደብረ ማርቆስ ዩኒቨርሲቲ ከጂኦግራፊና አካባቢ ጥናት ትምህርት ክፍል። አመሰግናለሁ። ሰላም ሁኑልኝ።